እንዴት የሰው ልጅ እየተፈጠረ እዚህ እንደደረሰ በተወሰነ መልኩ ካብራራን በኋላ ወደ ርዕሳችን እንገባለን። አላህ ስብሓነሁ ወተዓላ የሰው ልጅን በዚህ ምድር ላይ ተተኪና ኃላፊነቱን የሚወስድ ከሊፋ አድርጎ አደምን ከመፍጠሩ በፊት ኢኒ ጃኢሉ ፊል አርዲ ከሊፋ እንዳለው ገና ሰው ሳይፈጠር ነው እንዲህ ሊደረግ የነበረውን አላህ የተናገረ። ከዛ በኋላ የተፈጠረው ያው የመጀመሪያው ሰው አደም ነው። አላህ በአራት መንገዶች ሰውን ይፈጥራል። አንደኛው አደምን ያለ አባት ያለ እናት ከጭቃ ሰርቶት ነፍስ እንዲዘራበት ተደርጎ ሰዋል። ሌላኛው ደግሞ ከወንድ ወይንም ከአደም አካል ላይ ተወስዳ ሐዋ ተፈጠረች። የተቀረው ሰው ደግሞ ከሁለቱ ከወንድና ከሴት ግንኙነት ውጤት የሆነ የሚፈጠረው የሰው አይነት ነው። አራተኛው የሰው አይነት ደግሞ ኢሳ አለይሂ ሰላም ወይንም ኢየሱስ ከእናት ብቻ ያለ አባት የተፈጠረበትን ሂደት በእስልምና ውስጥ እናያለን። አደም መጀመሪያ ሲፈጠር አባትም የለውም እናትም የለውም አማችም የለውም ዘመድም የለውም። ያው ከሱ ነው የሚጀምረው። እሱን አላህ ከፈጠረ በኋላ ባለቤቱን ከሱ አካል ሐዋን ካወጣ በኋላ የነሱ ልጆች ናቸው ምድር ላይ የነበሩት። የነዚህ ልጆች ከሌላ የሚጋቡት አካል ስለሌለ በነዛ ዘመን በዛ ሸሪዓ እርስ በርስ ራሳቸው ናቸው የሚጋቡት። ልጆች ማለት እህትና ወንድም ይጋቡ ነበር። መጀመሪያ የተወለደው ልጅ በኋላ አደም ሲወልድ ሐዋ የምትወልደው ወንድና ሴት አንድ ላይ፣ በኋላም ወንድና ሴት እንዲመንታ ሲወለድ መጀመሪያ የተወለደ ወንድ በኋላ ከምትመጣዋ ሴት ጋራ እንዲህ ቫይስ ቨርሳ በማድረግ ነው ተወልዶ በዚህ መልኩ እየሰፋ ምድር ላይ የመጣው። ይህን ከሆነ በኋላ በዚህ መልኩ እየቀጠለ ሲሄድ በዚህ ግንኙነት ውስጥ የሰው ልጅ አንድ የነበረው እየተስፋፋ እየተዋለደ ቀጥሏል። በዚህ በመዋለድና በመስፋፋት ሂደት ውስጥ አላህ ሱብሓነሁ ወተዓላ የሰው ልጅን እያበዛው እየሰፋ ሲሄድ ዝምድና የሚባል ነገር መጣ። አማችነት የሚባል ነገር አላህ ሱብሓነሁ ወተዓላ በቁርአን ምን ይለናል? ወሁወ ለዚ ኸለቀል በሸረ ሚነል ማኢ ወጀዐለ ለሁ ሲህረን ወነሰባ። አላህ ሱብሓነሁ ወተዓላ ነው የሰው ልጅን ከውሃ የፈጠረው። መጀመሪያ አደም ከጭቃ እና ከአፈር ተሰራ። ከዛ በኋላ ባለው ሂደት ደግሞ ከፈሳሽ ከእንቁላልና ከስፐርም እየተፈጠረ የሰው ልጅ ቀጠሮ እሱ ነው በዚህ መልኩ የፈጠረው ካለ በኋላ ምን አደረገለት ለዚህ የሰው ልጅ? አማችነት፣ ሲህር፣ አማችነትና ነሰባ ዝምድና የዘር ሐረግን ፈጠረለት። ሰዎች በዘመድ እየተሳሰሩ አባትና ልጅ፣ እህትና ወንድም፣ አክስት፣ አጎት እያለ እየሰፋ አንድ የነበረው ሰው ዛሬ ስንት 7-8 ቢሊዮን አካባቢ እየደረሰ ነው። ወደ ኋላ ስንመለስ አንድ ነው መነሻ። በዚህ ሂደት ውስጥ ዘር የሚባለው የመጀመሪያው ዘር ያው የአደም ዘር ነው። የአደም ዘር ምድር ላይ እየተስፋፋ ሄዶ በዚህ መልኩ እየተሰራጨ የዓለምን በርካታ ክፍልን አዳረሰ። ከአንድ እናትና አባት የተጀመረው ዘር እየተለያየ ቋንቋው እየተለያየ መልኩ እየተለያየ እዚህ ደረጃ ደርሷል። አላህ ሱብሓነሁ ወተዓላ በዚህ መልኩ ሰውን ሲፈጥር እዚህ ውስጥ ተአምር አለበት። ወሚን አያቲሂ ኢለም ኸልቁ ሰማዋቲ ወልአርድ ወእኽትላፍ አልሲነቲኩም ወአልዋኒኩም። ከአላህ ተአምራቶች መካከል አላህ ሰማይና ምድርን መፍጠሩ ነው። እንደዚሁም ቋንቋችሁንና መልካችሁን መለያየቱ ከአላህ ተአምራቶች መካከል ነው። መልካችንን ቋንቋችንን መለያየቱ
እንደ ተአምር ነው አላህ ያወሰደው። ይሄ ተአምርነት ግን ለሁሉም ሰው ግልጽ አይደለም። ሊልዓሊሚን ነው የሚለው አያ ሲጨምር፣ ለሚያውቁ ሰዎች ነው ተአምርነቱ ሰው ዘንድ ተወራ። አንድ የነበረ ነገር ዘር እየተስፋፋ ሄዶ የሁሉ ቋንቋ ከስድስት ሺህ በላይ ቋንቋ ነው በዓለም ላይ ሆነ ያለ። ይህ ሁሉ ያንዳንዱ የማይገናኝ ሰው ዘር የሆነው መነሻው አንድ ነበር። ይህንን አላህ ከተአምራቶቹ መካከል ነው የወሰደ። ይህም በዚህ መልኩ ተአምር አደረገ። እየሰፋ ሲሄድም የዘር አይነቶቹም እየበዙ ሄድ፣ እንደዚሁም ጎሳ የሚባል ብሔር የሚባል ህዝብ የሚባል በርካታ ጉዳዮች እየመጡና እየሰፉ ሄዱ። በዚህ ሂደት ውስጥ አላህ ምን ይላል? ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢና አክረመኩም ኢንደላሂ አትቃኩም። እናንተ የሰው ልጆች ሆይ እኛ ከወንድና ከሴት ፈጠርናችሁ። ከወንድና ከሴት ወንድና ከሴት ያልተፈጠረ ማን ነው? የመጀመሪያው አደምና ሔዋን ናቸው። ከዛ በኋላ ያለው ግን እናንተ የሰው ልጅ የሚባለው በጠቅላላ በዚህ መልኩ ነው የመጣው። ኤክሰፕሽናሊ ቅድም የጠቀስኩት ኢሳ ሲባል ከወንድና ከሴት ፈጠርናችሁ፣ ጎሳና ነገድ አደረግናቸው። ይህን ያደረግነው ሽዑበን ማለት ሻዕብ የሚለው ፕሉራል ኮመንሊ አሁን ባለው አረብኛ ቋንቋ ሻዕብ ማለት ህዝብ ማለት ነው። ሽዑብ ደግሞ ህዝቦች በሚለው ነው የሚወሰድ። ቀባኢል ደግሞ ጎሳ፣ ትራይብ፣ ክላን ምናምን ነው። አማርኛው ጋር ስንመጣ ብሔር እንላለን። ዛሬ የተወሰነ ዓመት ወደኋላ ስንመለስ ደግሞ ነገድ ነበር የሚባል። ኃይለሥላሴ ጊዜ ምናምን ትወስዱ መጽሐፍ ላይ ነገድ ነው የእንትን ነገድ የእንትን ነገድ የእንትን ነገድ። ዛሬ ነገድ ነገድ የምትለዋ ቃል ወደኋላ ተመልሳ ብሔር ብሔር የሚለው ቦታ ነው። አሁን ቃሉ ላይ አይደለም ጉዳያችን። ሰዎች ቃሉ ይዘው ብሔር ማለት ሀገር ማለት ነው፣ ስለዚህ እንዴት ሀገርን በሰው እና በጎሳ ይሰየማል? ጭቅጭቅ ራሱ ስያሜው ላይ አይደለም የኛ ጉዳይ፣ ነጥቡ ላይ ነው። ሰው ያን አደረገ። ለምንድን ነው ይሄን ያደረገው የሚለውን ሲነግረን ሊተአረፉ እንድትተዋወቁ። ዓለም ላይ ያለ 7 ቢሊዮን ሰው ሁሉም ስንዴ ቢሆን እንዴት ይሆነ? ወይ ሁሉም አረብ ቢሆን፣ ወይ ሁሉም ኦሮሞ፣ ወይ ሁሉም አማራ ቢሆን ሀቂቃ ዓለም በጣም ነው የሚያስጠላ። አሁን በመልክ መለያየቱ፣ በቋንቋ መለያየቱ 6000 ቋንቋ የሚናገሩ ሰዎች ይህ ሁሉ ማድረጉ እንትን ቋንቋ የሚናገሩ እንትን ብሔሮች እንትን እያለን ትውውቁን እንዲኖር ነው አላህ ይህን የፈጠረው። ከዚህ ውስጥ ምን ጥያቄ ይፈጠር? ማን ነው የሚበልጥ የሚል ጥያቄ ሊመጣ በየጊዜው የሚነሳ። ኢነ አክረመኩም ኢንደላሂ አላህ ዘንድ ይበልጥ በላጭ የሆነው አትቃኩም ከእናንተ ውስጥ ይበልጥ ተቋ ያለው ይበልጥ አላህን የሚፈራው ነው ብሎ ግልጽ አድርጎ ነበር። አሁን በዚህ መነሻችን ሰውን የፈጠረው አላህ ነው። በቋንቋና በመልክም የተለያየው አላህ ነው። ጎሳና ነገድም ያደረገው አላህ ነው። እሱ አላህ ባደረገው ጉዳይ ነው የምናወራው። አላህ ይህን ካደረገ ከዚህ ጉዳይ ጋር እንዴት ነው የምንኖረው? እንዴት ነው መረዳት ያለብን? እንዴት ነው የምንኖረው? ምንድን ነው ችግሩ ታዲያ? አላህ ባደረገው ጉዳይ ሰዎች የተለያየ ውዝግብ ውስጥ የሚገቡ ታዲያ ለምንድን ነው? የሆነ ሰው አልፈጠረው። ሰው ሰራሽም ነገር አይደለም። አላህ ከተአምራቶቼም ብሎ እየጠቀሰው ነው። አይ አንድ እንዳንሆን ስለሚያደርገን ብሔር ጎሳ የሚባለውን እናጥፋው ስንል አላህ ተአምራቴ ብሎ በቁርአን የሚነግረውን እናጥፋው ነው ጉዳይ። በዚህ ዳይቨርሲቲ ውስጥ በዚህ ሰፊ ማህበረሰብ ውስጥ ታዲያ እንዴት ነው የምንረዳው? እንዴት ነው የምንኗኗረው? የሚል ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም
ስለ ሰው ልጅ በርካታ ሀዲሶች ላይ የነገሩን አስተምህሮቶች አሉ። ከጉዳዩም ጋር ተያይዞ ብዙ ጊዜ በሚስኮንሰፕሽን እየተወሰደ ነው ብዬ የምለው በፌስቡክም ላይ በተለያዩ ዳዋዎችም ላይ ዘረኝነት ጽንፍ ናት ወደዛ ወሯት ተዋት ነው። ሀቂቃትን ሀዲሱ ዘረኝነት ነው የሚለው? ሀዲሱ እኮ ዘረኝነት አይ ሀዲሱ የሚያወራው ነቢዩ ሰለላሁ ዐለይሂ ወሰለም ሀዲሱን እናስቀምጠውና ትንሽ የቃላት ትርጉሞችን አብረን ብናይ ለመረዳት ይጠቅመናል ብዬ ነው። እንመለስበታለን። አንደኛ አይደንቲቲ የሚባል ነገር አለ። በአረብኛ ሀውያ፣ በአማርኛ ማንነት የሚባል ነገር አለ። ይሄን በተወሰነ መልኩ ማብራራት ያስፈልጋል። የሰው ልጅ አላህ ሲፈጥረው አንድ ማንነት አልሰጠውም። ማንነት ተደራራቢና በርካታ። እኔን ብትወስዱኝ ሙስሊም ነኝ። በጎሳ በሉት፣ ብሔር በሉት፣ ነገድ በሉት፣ ስያሜው ችግር የለም። የኦሮምኛ ቋንቋ ተናጋሪ ኦሮማ ነኝ። እንደ ሀገር ብትወስዱኝ ኢትዮጵያዊ ነኝ። እንደሆነ ነገር ብታዩ ሌላ ማንነት አለ። ሰው ነኝ በጥቅሉ። ከነዚህ በፊት ይሄን ብቻ አይደለም፣ የጅማ ተወላጅ ነኝ። ከዛ የነገሌ የነ ሀፍሳና ሱመያ አባት ነኝ። ሌላ ማንነት ነው አባትነት። ከዛ ቀጥሎ ከምሰራው ስራ አንፃር ዳኢም በሉ ብትፈልጉ ጸሐፊም በሉ የሆነ ነገር ነው። በመልክም ከወሰዳችሁ የሆነ መልክ አለ። በቁመትም ከወሰዳችሁ የሆነ ማንነት አለ። ማንነት ተደራራቢና በርካታ ናቸው። አንድ ሰው ሙስሊም ነኝ ሲል ከሙስሊሞች ጋር ይህን ማንነት ይጋራዋል። የትም ሀገር ይኑር የትም ዓለም ይኑር ሙስሊም በመሆኑ ብቻ ከእስልምና ሃይማኖት የመነጨ የጋራ ማንነት ዓለም ላይ ካለ ሙስሊም ሁሉ ጋር አለው። እንደዚሁም ኢትዮጵያዊ ነኝ ስል ኢትዮጵያ ተብሎ በተከለለው ጂኦግራፊ ውስጥ ከሚኖሩ ሰዎች ጋር የሚያገናኘኝ ኢትዮጵያዊነት የሚባል ማንነት አለ። ከቋንቋ ተናጋሪነትን የሚመጣ ኦሮሞነት የሚባል ነገርም አለ። ሰው ከመሆናችን አንፃር ከሁሉም የሰው ልጅ ጋር የምንጋራው ሰው የሚባል አላህ ያከበረው ያላቀው ወለቀድ ከረምና በኒ አደም የሰው ልጅን አላቅን እንዳለው የአዳም ዘር ሆነ። ይህን ማንነት አለ። የሆነን ሰው ስትወስዱ በየጊዜው እየጨመረ የሚሄዱ ማንነቶች አሉ። ራሱን ነኝ ብሎ ሰው እንዲገልጽ የዚማ በጅፋ እግር ኳስ ቡድን ደጋፊ ነኝ አያነስ እየደጋገመው ሲሄድ ራሱን በዚህ ደጋፊነት ይገልጻል፣ ይንቀሳቀሳል፣ ያሳስበዋል፣ ገንዘብ ያዋጣል፣ አብሮ ይጨዋል፣ የሆነ ማንነትን ይላበሳል። ሳምበዲ ደግሞ የሆነ ሌላ ማንነት ይላበሳል። ፓርቲ ጋር ስትመጡ የዚህ ፓርቲ ደጋፊ ነኝ ወይ ተቃዋሚ ነኝ ብሎ ሌላ ማንነት ይይዛል። ወፍራም ሰው ከሆነ ወፍራምነት የሱ ማንነት መገለጫ ነው። ረጅም ከሆነ ከረጅሞች ጋር ሼር የሚያደርገው ማንነት። አይነቶቹ ብዙ ናቸው። ሰውን አንድ ማንነት ብቻ በቃ ሙስሊም ሌላውን ሁሉ ጣል ማለት ይቻላል ወይ? አይቻልም። ሙስሊም ከሆን አዎ ሙስሊምነት፣ ግን ሙስሊም ብቻ መሆን አይችልም። ሰውምንና ከሰዎች ጋር ምን የሆነ ነገር ነው የምንለው ያ ማንነት እኔ ትኩረት አልሰጠሁትም ማለት የለም ማለት አይደለም። እኔ ዘንድ ቦታ የለውም ማለት የለም ማለት አይደለም። በዚህ መልኩ የተለያዩ አይደንቲቲዎች አሉ። ማንነቶች የቱን ነው ታዲያ ማስቀድመው የሚል ከድሮ ጀምሮ ሰዎች የሚመዛገቡበት ጉዳይ ነው። መጨረሻ ላይ እንመጣበታለን። ይህንንም ከርስሆኝ አስታውስ። ይህን እንዳለ ላስቀምጥና ከአይደንቲቲ ቀጥሎ ሌላው የምናየው
ሬስ የሚባላል ዘር የሚለው ትርጉም ቀጥታ በተወሰነ መልኩ ይገልጸዋል። አረብኛ ላይ ኡንሱር ብለው ይጠቅሱት። ዘር ለምሳሌ ሬሲስም ሲሉ የሆነን መልክ ያላቸው የሆነን መገለጫ ያላቸው ባዮሎጂካል መለያዎችን በመውሰድ የሆነን አካል በኔጋቲቭ ማየት ወይም በሆነ አቅጣጫ ባያዝ በሆነና በፕሮጁዲስ የማየት ነገሮች አሉበት። ናሽናሊዝም የሚባል በአረብኛ ቀውሚያ፣ በአማርኛ ብሔርተኝነት ብለን የምንጠራው ኮንሴፕት አለ። ናሽናሊዝም አይነት አላቸው። አንዳንዱ የሆነን ሀገር ቅኝ ሲገዛ በዛ ሀገር ማንነት ላይ በማጠንጠር ከቅኝ ግዛት ነፃ ለመውጣት የተደረጉ ናሽናሊዝሞች አሉ። እንደዚሁም ለመስፋፋት እኛ የበላይ ነን፣ የተለየ ዘር ነን፣ እንዲህ ነን በሚል ኤክስፓንሽኒስት ናሽናሊዝም የሚሉት የመስፋፋት ብሔርተኝነት ዓለም ሁሉ በእኛ እጅ ስር መግባት አለበት፣ ዓለም ሁሉ የተፈጠረው ለእኛ እንዲህ ነው ብለው ሂትለርም ውሰዱ ሌሎቹም ውሰዱ የተለየ ነን ብለው ብዙ ያደረሱበት አይነት ናሽናሊዝም ነው። ሌላኛው ትራይብ ነው ብለን ነው ወይንም ክላን የምንለው በአረብኛ ቀቢላ፣ ጎሳ ወይም ነጀድ የምንለው። መጀመሪያ ህዝብ አለ፣ ከህዝብ ውስጥ ደግሞ የሆነ ብሔር አለ፣ ከዛ ደግሞ ቀጥሎ ንዑስ ጎሳ አለ፣ ከጎሳ ደግሞ ንዑስ ጎሳ እያለ ይቀጥላል። አሁን አልኡንሱሪያ ሬሲዝም የሚለውን አንድም ሰው በመልኩ ምክንያት በባዮሎጂካል ምክንያቱ በቋንቋው ምክንያት በጾታው ምክንያት በሆነ ሜካኒዝም በተለየ መልኩ አሳንሶ አጥላልቶ በኔጋቲቭ የማየትን ነገር ነው ሬሲዝም በሚል ዲፋይን የተደረገው። ይህም ግን ሌላውን ማሳነስ ሲባል ራስን ከፍ አድርጎ ማየት ላይ ስለቆመ ነው። ሌላውን በኔጋቲቭ እያያል እኛ እንዲህ ነን ስላል ከእኛ ውጭ ያሉት እንዲህ ናቸው የሚል ጀነራል ሂደት የመስጠት አለ። እነዚህን ቃላቶች እናስቀምጥና መጀመሪያ ሰው ሲፈጠር አደም ብቻ ነው ብለን፣ ከአደም በኋላ ልጆቹ መጡ። የአደም ልጅ መጀመሪያ፣ ቀጥሎ የአደም የልጆቹ ልጅ፣ የልጆቹ ልጅ ልጅ፣ የልጆቹ ልጅ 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 እያለ እየተማዘዘ ነው እኛ ጋር የደረሰ። ወደኋላ ስንሄድ መጨረሻው አንዱ ነው። ወደዚህ ሲመጣ ግን እየበዛ ሄዷል። ለምሳሌ በኒ እስራኤል ይላል ቁርአን፣ የእስራኤል ልጆች ማናቸው? የእስራኤል ልጆች የነቢ ያዕቆብ ልጆች ማለት ነው። ከነቢ ያዕቆብ ልጆች መካከል አንደኛው ይሁዳ በሚባለው ዘር ወጥተው አይሁድ የሚባለው ቅርንጫፍ የሆኑ እንትኖች ናቸው። አስሩ ማን ነው? በኒ እስራኤል ነው። ከበኒ እስራኤል በፊት ማን አለ? ኢብራሂም አለ አባታቸው። አሁን የኢብራሂም ልጆች መሀል አንዱ ማን አለ? ያዕቆብ ነው። ከያዕቆብ ልጆች መሀል ኢስሐቅ ነው። ከኢብራሂም ልጅ ኢስሐቅ ነው፣ የኢስሐቅ ልጅ ነው ያዕቆብ። እንዲህ እየተማዘዘ ይመጣል። ልክ ሲመጣ አንዱ እየበዛ ሲሄድ የእሱ ልጆች እሱን እንደ ብሔር መሪ ይሆናል። አሁን ኦሮሞ ሲባል ሰምታችኋል፣ ወይ አማራ ሲባል ሰምታችኋል፣ ወይ ስልጤ ምናምን ምንድን ነው ስል የሚነግረኝ ተዋል። ሄዶ ሄዶ ቆጥረን ቆጥረን የት ጋር ነው የምንደርሰው? ኦሮሞ ሚሆን ምን ስልጤ ማለት የሀጂ ሱልጣን አምስተኛ ልጅ፣ የአጃሊ አምስተኛ ልጅ ከን ስልጤማ የሚባለው ነው ተብሎ ቆጠረ። ሌላኛው የሚባለው እንዳያለው ኦሮሞ የሚባለውን ስንቆጥር ሄዶ ሄዶ መጨረሻ ላይ ኦሮሞ የሚባል ሰው አለ። ኦሮሞ የምንበለው ምንበለው ሰው የእሱ ሰውዬ ልጆች ማለት ነው። በሌላም ስንቆጥር ወደዛ ሄዶ ሄዶ የሆኑ ሰዎች ልጆች ናቸው። በሰው እንዴት ተዳረሱ? በዚህ ከየውመል ቂያማ
ከአደም መፈጠር ጀምሮ እስከ የውል ቂያማ ድረስ ምን ያህል ሰዎች አሉ? አላሁ አለም። በርካታ ሰዎች ተፈጥረዋል። መጀመሪያ የአደም ልጅ ነበሩ፣ ቀጥሎ የጋለ ልጅ። ብዙ ራሳቸውን ብሔር፣ ጎሳ፣ ነገድ አድርገው የመጡ መሀል ላይ ግን የጠፉ በርካታ አሉ። ለምሳሌ በኦሮምኛ የኦሮምኛ ኦሮሞን ስንቆጥር ሄዶ ሄዶ ተቆጥሮ ተቆጥሮ ስንሄድ መጨረሻ ኦሮሞ የሚባለው ሰው ሌላ ደረሰ። የዛ ኦሮሞ የሚባለው ሰው የአባት የእሱ አያት የእሱ ምናምን እየሄድን ስንሄድ እዛ ጋ ነው አለ ቆሞ። በሌላም ብሔር በመሀል እየተጠሩ ያሉ ብሔሮች የሰው ስሞች ናቸው። ልብ ብላችኋል። ብሔር ጎሳም በሉ ነገድም በሉ ምንም በሉ እየመጣ የሚጠፋ ነገር ነው። በሰው ልጅ ሂደት ውስጥ የተለያዩ ብሔሮች እየመጡ ይጠፋል። በአደም ጊዜ ነበርኩ የሚል ብሔር አለ? እና በኋላ መንገድ ላይ እኮ ነው የመጣው። እስከ ወልቂያማ እቀጥላለሁ የሚላል የሚቀጥልም የለም። ምክንያቱም መሀል ላይ የሚፈጠር የሆነ ሰው እኔ ወይም እናንተ አንዳችሁ ዘራችን ቢበዛ ምናልባት አህመድ የሚባል ብሔር ይሆናል ሄደው የተወሰነ ዓመት በኋላ ብዙ ሲሆኑ ራሳቸውን አይደንቲፋይ አድርገው በዛ የሚጠሩ ይፈጠራል። በታሪክ ውስጥ ስታዩ በርካታ አካዲያን የሚባል ቋንቋ የሚናገሩ ብሔረሰቦች ነበሩ። ዓለም ላይ ታላቅ ስልጣኔን ሰርተው ሄዱ። የታሉ? የሉም። ኡክሪቲክ የሚባሉ ነበሩ? የሉም። አሞራይት የሚባሉ? የሉም። በርካታ ኢቨን በነቢዩ ስ ላ ሰለም ሀዲስ ውስጥ መዲና ሲሄዱ አውስና ከዘረጅ የሚባሉ አውስና ከዘረጅ እኮ ዛሬ ነው ጠፍ እየመጡ የሚጠፋ ነገር ነው። በመሀል ወደ ኋላ ስንመለስ አሁን ያሉ ኢትዮጵያ ውስጥ ያሉ ብሔሮች ሁሉ አልነበሩ። አሁን ያሉትን ምናልባት ከሺ ዓመት በኋላ ሌላ ይሆናል። ዋናው ብሔር የነበረው ከስር ጎሳ የሚባለው እየሄደ እየሄደ ጎሳው ራሱ እንደ ብሔር ይተልቃል። ያኛው ይረሳና ይሄ ጎሳው ቦታ ይተካል። የጎሳ ንዑስ ጎሳ እየሄደ እየሄደ እሱም እንደ ብሔር ከፍ ያኛው እየተረሳ በዚህ መልኩ ነው የቀጠለው። ምክንያቱም የሰው ዝምድና አይደለም። መጀመሪያ ላይ ቆመን ስናይ ሁሉም ይህ ሁሉ ምንም ይብዛ ምንም ይብዛ ሁሉም የአደም ልጅ ነው። ግንዱ አንድ ነው፣ መነሻው አንድ ነው። ወደኋላ ግን ወደፊት ግን መለስ ብለን ስናይ ቁርአን ውስጥ ለምሳሌ 15 ቦታ ላይ ዘር የሚለውን ይጠቅሳል። የነቢይ ኑህን ህዝብ በውሃ መጥፋት ይጠቅስና የእሱ ዙርያ የሆኑ ሰዎች የእሱ ዘሮች ያተረፍ ናቸው የነቢይ ኑህ ዘር ይባላል። ግን ዛሬ ለምን ብዙ ሩቅ ስለሆነ እየጠፋ የኢብራሂም ዝርያዎችን ይጠቅሳል። እየመጡ ይጠፋል። ይህን ያህል ለመንደርደሪያ ያቀርባል። እንዴት ነው እስላም የሚያየው? እንዴት ነው የምናስተናግደው የሚለውን እናያለን። ኢስላምስ ከብሔርተኝነት ምኑን ነው የሚያወግዘው? ብሔር የተጠላ ነው እንዴ? አንዳንድ ሰዎች ብሔርን እና ብሔርተኝነትን፣ ዘርና ዘረኝነትን እያደበላለቁ ነበራል። ኢስላም በዘር አያምንም። ስላም በዘረኝነት ነው ማለት ያምናል ስንል ምን ማለታችን? አላህ ነው ይህን የፈጠረው በሚለው ሂሳብ ብቻ። የሆነ ዘር የተለየ ቦታ አለው የሚለው የለም። ኢና አክረመኩም ኢንደላሂ አትቃኩም ተብሎ ተዘግተዋል። ዘር በመሆነ የተለየ ቦታ ኢስላም ጋር እንደዚህ የሚባል ጨዋታ የለም። አላህ ዘንድ ያለው ሚዛን ተቋ ነው። ማንም ይሁን ማን ዘር ጀነት የሚያስገባ ቢሆን ኖሮ ቢላሉ ሀበሺ ጀነት ሆኖ አቡ ለሀብ አረቡ ቁረይሹ ጀሃነም አይሆንም ነበር። እዛ ጋር አይደለም ሚዛን። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰው ልጅ በዚህ መልኩ አብራርተዋል። ቅድም እንደጠቀስኩት ሰዎችን በመልካቸው ምክንያት፣ በማንነታቸው ምክንያት አንቋሾ አሳንሶ መመልከት ነቢዩ ሰለላሁ ዐለይሂ ወሰለም ሲሪየስሊ ካወገዙት መካከል አንድ ወቅት ላይ
አቡዘርና ቢላል አብረው ነበሩ። ሲነጋገሩ አቡዘር ቢላል ጥቁር ስለሆነ ያ ኢብነ ሰውዳ አቱሳዊኒ ያለ አንተ የጥቁሯ ሴት ልጅ ከኔ ጋር እኩል ትሆናለህ እንዴ አለ። አሁን የጠቀሰው ምንድን ነው? የጥቁሯ ሴት ልጅ ምንድን ነው የወሰደው? መልኩን ነው። መልኩን ጥቁር ያደረገው አላህ ነው። ወምን አያትህ ብለን ቅድም እክትላፍ አልሲነትኩም ወአልዋንኩም ነው ያለው። የአላህ ተአምር ነው። ቢላል ምን ያህል ጥቁር መሆኑ ነውርም አይደለም፣ ነጭ መሆኑም ክብርም አይደለም፣ የአላህ ተአምር ነው። የጥቁሯ ሴት ልጅ ሲል ቢላል ሄዶ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። ነቢዩ በጣም ተናደደ። ኢነከ ምሩኡን ፊከ ጃሂልያ፣ አንተ ውስጥ የጃሂልያ ቅሪት አለብህ አለች። ማንን ያሉት? አቡዘር። ምን ስላለ ቢላል? አቡዘር በጣም ደነገጠ። ያው ሳታርጉት በኋላ ሄዶ ቢላልን ለመነው። አትስቻለሁ፣ ይቅር በለኝ፣ ይቅር ብያለሁ አለ። ይቅር ማለትህን የማውቀው ስጁድ የምወርድበት ግንባሬ በግልህ ስትረግጠኝ ነው። አሁን ነቢዩ ሰላ ሰለም በጣም ተቆጥተው ፊቷቸው ቀልቶ ምንድን ያወገዙት? እንዴት በመልኩ አለወረ የጥቁሯ ሴት ልጅ አንድ ሁለተኛ አቱሳዊኒ፣ አንተ ከኔ ጋር እኩል መሆን ትፈልጋለህ? ሁለቱም ከባድ ነገሮች ናቸው። ጥቁር ሴት ልጅ ማለት ነው ከኔ ጋር እኩል መሆን ትፈልጋለህ ቢሆን ሁለቱም በእስልምና ዘንድ መሳይላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብሎ አስተምረዋል? አናሱ ከአስናኒ ሙሽጥ፣ የሰው ልጅ እንደ ማበጠሪያ ጥርስ እኩል ነው። ማበጠሪያ ጥርስ እኩል እንደሆነ የሰው ልጅ እኩል ነው። በመልክና በማንነት የሚመጣ መበላለጥ የለም። ሐጀተል ወዳዕ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰባት ጉዳዮችን ትኩረት ሰጥተው አደራ ብሎ አስተላልፈዋል። አንደኛው እና እኛ አሁን የምናየው ኢምፖርታንቱ የሰው ልጅ እኩል መሆኑን ጠቅሰው አረብ የሆነው ላ ፈድለ ሊል አረቢ አለል አጀሚ፣ አረብ የሆነው አረብ ባልሆነው ላይ ብልጫ የለውም፣ ቀይ የሆነው በነጩ ላይ ብልጫ የለውም፣ ጥቁሩም እንደዚሁ ብለው ሁሉም ሰው እኩል ነው። የሚበላለጠው አላህን በመፍራት ነው ካልቋል። እዚህ ያላችሁና መልእክቴን የሰማችሁ ሰዎች ላልሰሙ ሰዎች አድርሱልኝ። አለ አህል በለቅቶ አዋጅ አድርሻለሁ ወይ አማናይን በላ አሉ ሰሃቦች ደጋግሞ አለ አህል በለቅቶ በላ። አሁን ትኩረት ሰጥተው መጨረሻ መሰናበቻ መልእክት መሀል አንዱ በርካታ ሺህ ሀዲስ ነው ያሰበ፣ ግን ትኩረት ሰጥተው ያስቀመጡት አንዱ በመልክ የሚመጣ ማንነት መበላለጥ የሚባል በእስልምና ቦታ የለውም ብለው ዘግተው አስቀምጧል። ብሔር እና ብሔርተኝነትን እንለይ። ብሔርም በሉ ነገድም በሉ ጎሳም በሉ ችግር የለውም፣ ስሙ ላይ አይደለም ብያቸው። በዚህ መልኩ ለያይቶ ማፍጠርን አላህን የፈጠረው እየተወገዘ ያለው ለምን ተለያያችሁ አይደለም፣ በመለያየት ላይ የተመያዘው አይዲዮሎጂን ነው እስላም ክሪቲሳይዝ ያለ። ለምሳሌ ናሽናሊዝም ብሔርተኝነት ስንል ሁሉም አይነት ብሔርተኝነቶች የሆነ አይዲዮሎጂ እምነት አላቸው የቆሙበት። መጀመሪያው ምንድን ነው? እኛ እንዲህ ነን ብለው ራሳቸውን ዲፋይን ያደርጉበት። እኛ ይህን ብሔር ተከታይ የሆነ ሰዎች ከሌላው የተለየንን፣ ከሌላው በላጭነን፣ እኛ እንዲህ ነን ብለው ሌሎቹን ራሳቸውን ከፍ አድርገው ሌላውን አሳነሰው የማየት የመጀመሪያው አይዲዮሎጂ አስኳል። ልክ ቅድም እንዳልኩት ጥቁርና ነጩ እኩል አይደለም ብለው ያ ኢብነ ሰውዳ አቱሳዊ ሆነ አይዲዮሎጂ ጥቁር በመሆኑ ከኔ እኩል አይደለም ብሎ ዘርጋ ያለው ጥቁር የሆነ ሰው ከአረቡ እኩል አይደለም ብሎ ማሰብ አንድ የእምነቱ አካል ነው።
ልክ እንደዚህ ናሽናሊዝም ወንድ በሆነ በሚኖሩበት ሀገር ጂኦግራፊ በሚከተሉት ሃይማኖት በሚያቀነቅኑለት ህዝብ በሆነ ከታሪካቸው የተመዘዘ የሆኑ ነገሮችን ሰፋፍተው የሆነ አይዲዮሎጂን ይዟል። ያ አይዲዮሎጂ ላይ ነው እስላም ቀጥታ ታርጌት ያደረገው። ነብዩ ሰለላሁ ዐለይሂ ወሰለም ይሄን አይዲዮሎጂ ነው ለማፍረስ ይሄዱት እንጂ ሰዎች በብሔር እርሱት ብሔርም ይባል አያስፈልግም፣ ጎሳም ይባል አያስፈልግም፣ የሰው ልጅ ሁሉ አንድ ነው፣ ሁላችሁም ቋንቋችሁ ጅታችሁ ሁላችሁም አረብኛ አውሩ። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አለ። ኢቭን የጎሳውን ሰንሰለት እንኳን አላጠፉ እንዳለ አስቀምጦ ሶፍትዌሩን ነው የቀየሩለት። ምንድናቸው እነዛ ሶፍትዌሮቹ የተቀየሩት ብለን ስናይ፣ አንደኛው እናሱ ከአስናኒል ሙሽጢ የሰው ልጅ በጠቅላላ እንደ ማበጠሪያ ጥርስ እኩል ነው። አንድ ሁለተኛ የሁሉም ሰው ዘር መነሻው ምንድን ነው? ከአደም ነው። የሆነ አካል የሆነ በተለየ መልኩ ተፈጠርኩ የሚል ሰው እኮ ልዩ ነኝ የሚለው የሚመጣው ምንድን ነው? ኢብሊስም ያለው ምንድን ነው? እኔ እበልጣለሁ ነው ከሰው። ለምን ከለቅተኒ ምናሪ ከለቅተው ምንድ እኔን ከእሳት በል ፈጠርከኝ፣ እሱ ደግሞ ከጭቃ ፈጠርከው። ስለዚህ በአፈጣጠር ላይ እኔ ስለምበልጥ ከሰው እበልጣለሁ፣ እንዴት ለሰው እሰግዳለሁ ነው አይደለም? ለአደም ያለው አፈጣጠር ላይ እኛ የተለየ እዚህ ብሔር አባላት አፈጣጠራችን ለየት ያለ ነው። ምክንያቱም እበልጣለሁ ሲሉ የሆነ ነገር ላይ ቆሞ ነው። ያ ነገርን አፈረሱና ኩልኩም በኒ አደም ወአደሙ ኩሊቀ ሚን ቱራብ፣ ሁላችሁም የአደም ልጆች ናችሁ፣ አደም ደግሞ የተፈጠረው ከአፈር ነው። ሁለት ሶስተኛ ብሔርና ጎሳን የለያየው አላህ ነው። ይህን የለያየው እንድትተዋወቁበት ነው። አራተኛ በቋንቋና በመልክ መለያየት የአላህ ተአምራቶቹ መካከል ነው። አምስተኛ ሰዎች አሁን ምድር ላይ የሚፋጁለት የሚፎክሩለት ብሔር ጎሳ ምናምን የሚባለው ሁሉ ቅድም በምድር ላይ ጠፋችሁ ብዬ ነበር አይደለም? ይጠፋል። እየሄደ ይጠፋል ስል እንዳለ ብሔር አልባ ሰው ይፈጠራል ሳይሆን ሌላ ነው የሚመጣው። በየጊዜው ስንት ዓመት ይቆያል ወደኋላ ስትመለሱ? አሁን ብዙ ሰዎች ይላሉ እንጂ ወደኋላ ስትመለስ የዛሬ 2000 ዓመት ሩቅ አይደለም። የዛሬ 2000 ዓመት ኢትዮጵያ ውስጥ አሁን ያሉ ሁሉም ብሔሮች አንዳቸውም የሉ። እኔ በማን ነው አንድ ማስረጅ? ሁሉም የሉ አንዱ ነው ማስረጃ ማምጣት ነው አለ የሚለው በመሀል ነው የሚመጡት። ግን ምን ይደረጋል ከሆነ እንትን እያዝና ሰንሰለት በዛ በዚህ ተብሎ 5000 ዓመት 3000 ዓመት ምናምን በሆነ ነገር ድራይቭ ተደርጎ ራሱን ችሎ ማስረጃው የለውም፣ እየመጣ የሚሄድ ነው ተራ በተራ። አሁን በዚህ የሚቀጥል አማራ ውስጥ ያለ ጎሳ ወይ ኦሮሞ ውስጥ ያለ ወይ ስልጤ ውስጥ ያለ ጎሳ እሱም በተራው ብሔር ሆኖ ይነሳና ዋናው ይረሳ። በዚህ ወይ ነው የሚቀጥል። አላህ ደግሞ ቁርአን ላይ በግልጽ ሱረቱ ሙእሚኒን 101 ላይ ፈኢዛ ኑፊከ ፊሱሪ ፈላ አንሳበ በይነሁም የውመኢዝን ወላ የተሳአሉ። የውመል ቂያማ ለመድረስ ቀንዱ በሚነፋበት ጊዜ ይሄ በጎሳ በብሔር የሚጠራው ዝምዝና ሰንሰለቱ የሚባል ሙሉ ለሙሉ ይቋረጣል፣ የለም ያኔ። ወላ የተሳአሉን አንተ ከየት ብሔር ነህ? አንተ ከማን ነህ? ምን መጠያየቅም የለም። ከተጠያየቅ እኮ እስከ አደም ሊሄድ ነው። እኔም አባት አለኝ፣ አባቴም አባት አለው፣ አያቴም ሄደን ሁላችንም አለን። የሁሉ ሰው ተሳስሯል። ወደኋላ መፈለግ ካልክ የቱ ጋር ነው የሚቆም? አሁን እኮ ስለሌሉ ነው እነዛ ብዙዎቹ ስለሞቱ ነው የቀረነው እንዴት ነን እያለ ያለ ነው እንጂ ሄዶ እስከ ወልቂያማ ሊሄዳል፣ እስከ አደም ድረስ ሊሄድ ነው። ያን ጊዜ ብሔር ጎሳ ምናምን የሚባለው ዝምድና ሰንሰለት በጠቅላላ ይቆማል። ምንድን ነው የሚተካው? ፈመን ሰቁለት መዋዚኑሁ ፈኡላኢከ ሁሙ ልሙፍሊሑን። የመልካም ስራው ሚዛኑ የከበደለት ሰው እሱ ፈላ የሚወጡት እነሱ ናቸው።
ومن خفت موازينه يملكام سراو ميزان يعني سبت سو فأولئك الذين خسروا أنفسهم في جهنم خالدين يملكام سراو ميزان يعني سبت سو سوج نسو كساريوشنا شو يجهنم زوتاري يوانانو سورة المؤمنين أنمتو أنت أهم يقولوا به الغوصة زرنا ميبار ما نقولوا مدرعين ونجا أخراوي عدم المنون ترفع إذا مسرعون قليلا إذن ما سردات لسو إمبورتانتنا ليلة النبي صلى الله عليه وسلم يستمروس مسلموچ وندماماچوش ናቸው المسلم اخو المسلم بخاري لمسلم بزغبو تاديس مسلم يونه سو لمسلم وندمو نو غوسا منم يومن بليرو بغلس ومن بطع به امره ولم يسرق به نسبه سراو ودوا لا ياسقرو سو زرو ولا شيتا يمطاو اخيرا يونا الدنيا صراحه ولا شيء ثاني ما طلع يغلي زر سلو نبي زر من ندزي من سلازي يا يتلهي بوتا اللي ميبال يلو صراحه ودوا على ماسكرا زر ودا شيء ثاني ما طلع اللي ما طلعون بزي ملكو نبيو اكما ليه لو تلقوا نبيو ازرو يستكاكلوا مفاهيم من دنو بجاهلية زمن انصر قومك ظالما او مظلوما يانتم غوسا يونو يانتم بهر يونو سواج سيبدلو ابرهاتشو قوما اقزاتشو قوم بزو سوا كونفيجن استيقظوا عند سوا زرو مودد زرنينتو ዘረኝነት ቆነ በቃ እንጥላዋ ዘራችን አላህ ፈጥሮ ደሙ ለምንድን እንጠላታ ዘነ በጠረ ናሽ አንጠላውን ማንወድም ለምንድን አይደል አንድ ሰሃባ መጣና ነብዩ ሰለላሁ ዐለይሂ ወሰለም ጠየቃቸው ومن اسبيتي ايحب الرجل قومه واجه አንድ ሰው ዘሩን መውደዱ ወይንም ጎሳውን የራሱን ህዝቦች መውደዱ ከብሔርተኝነት ይቆጠራል ወይ ይብሉ ጠይቃቸው ላ ነብዩ ሰለላሁ ዐለይሂ ወሰለም ቀጥሎ ምን ወሚን አሰቢየቲ አይዩኢነ ረጁል ቀውመሁ አለ ዙልም አንድ ሰው በዙልም ላይ የኔ ብሔር ስለሆኑ ብሎ ካገዛቸው ያ ነው ብሔርተኝነት ይፈልገ ይሁን ያንተ ብሔር ሲሳሳት እኛ ሶስት ብለህ አብረን እንጃነም ነው የምትለው በግልን ሁለት ፈላህ ምን ተጣው እንጂ በብሔር አይደለም ሂሳቡ በብሔር አይደለም ሚዛን በብሔር አይደለም ጀነት የሚገባው ስለዚህ ዙልም ከሰራ በደል ከሰራ ያንተ ሀገር ሰው ይሁን ያንተ ብሔር ይሁን ያንተ ጀማዓ ይሁን ሙስሊም ይሁን ክርስቲያን ይሁን ማንም ይሁን በደል ከሰራ በደል exceptional ከሆኑ ቫሊዎች መካከል እስላም በደልን አላህ በራሴ ላይ እርም አድርጋለሁ እናንተ መካከል እርም ተደርጓል ለሙስሊሞች ተገልግሎ ለክርስቲያኖች አይፈቅድም ክርስቲያን ስለሆነ ተበድሏል ማንንም ይሁን ማን አላህ ይታገስ የሃይማኖት እንዲ ነው ምንድነው ሙጠለቅ ሁሉንም ነው ነዳለስ የኔ ብሔር ነው ብለህ የኛ ብሔር ሰዎች ስለሆኑ በደላቸውን እንደበቀላቸው ካልክ በእርተኝነት ገብቷል የኛ ብሔር ሰዎች ነው ላገዛቸው በደል እየሰሩ በእርተኝነት ገብቷል አሁን ነብዩ ሰለላሁ ዐለይሂ ወሰለም በምን አስተካከሉ ይሄን ሐዲስ ኢማም አህመድና ትርሚዚ የዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አሉ ቀውም የነበረው ዞራራውና انصر اخاك ظالما او مظلوما وندمه سيبدلم سيبدلم ارداوا راسنا متتكو صحابو وداونا لاچو اندي سيبدل شرداوا الله سيبدل كله مندنو مرداوا لاچو
ሲበድል መርዳት ማለት እንዳይበድል በደሉን ማስቆም ነው። ጉዳዩ አላ ትርጉሙን ለለወጡት ቀውም የሚለውን ወደ አኻ ወደ ወንድምህ ይሆናል። አሁን የኛ ብሔር የሆነ ሰው የኛ ሀገር የሆነ ሰው የሆነ የኛ ቡድን የምንለው የኛ ማንኛውም ማንነት የሆነ ሰው በደል ከሰራ እኛ ከተበዳዩ ጎን እንጂ ከበዳዩ ጎን ተቆምን ብሔርተኝነት ውስጥ ነው ያለነው። ሌላው የሚነሳው ብሔርተኝነት ከማንነት ጋር ተያይዞ ነው ብለው ማንነትን እዚች ጋር በተወሰነ መልኩ ቅድም እናያለን ያለውን እንመለስ። የሰው ልጅ የተለያዩ ማንነቶች አሉት። አላህ የሰው ልጅን ስላላለ ሰው በመሆናችን ብቻ ሰው ካልሆኑት ምን ቦታ አለ? የተለየ ቦታ አለ። ስለዚህ በጊዜ አደን እንበላለን፣ ዶሮ ይዘን አደን እንበላለን። ሰው ቢታረድ ምንድን ነው የሚስደኝ? የሰው ልጅ እንዴት ነው አይደል? ለምን አላህ የሰው ልጅን ያው ልዩነት እኮ ያው ነፍስ ነው ይሄም ነፍስ ግን የሰው ልጅን ላቀረ ደረጃ አላህ ሰጥቷት ሌሎችን ፍጥረታት ሁሉ ለሷ እንዲቀድሙ ስለተፈጠሩ በሰማይ ውስጥም በምድር ውስጥም ያለው ሁሉ ለእናንተ ተስፊር እንዲሆኑ ለእናንተ እንዲገሩ ነው አላህ ያደረገው ብሎ ስለዚህ ሰዎች እዚህ ጋር ይሁን እንትና የሚባሉ ግን አረዱ ገደሉ ስንል የሰቀጠጠ ነው። ጋሸገል የሚባሉ በጋረዱ ምንም ዘይዛ አይሰጠንም። ሰው ለሚባለው የተለየ ቦታ ሰጠን። ቀጥሎ ያለው ማንነት የሀገር ማንነትን ኢትዮጵያዊ የሚባለው ኢትዮጵያዊ ስትል ሱዳናዊ የሆኑትን እንደ ኢትዮጵያዊ ያላየሁን ማለት አለበት። ኢትዮጵያዊ ያልሆኑትን ለኢትዮጵያውያን እኩል ቦታ አልሰጥም አለበት። ይህም ብሔርተኝነት ግን ደረጃው ምን ያህል ነው? አንተ ችግሩ የሚሆነው ቅድም እኔ ኢትዮጵያዊ ነኝ ስላልኩ አይደለም። ችግር የሚሆነው ሌላ ሰው ተበድሎ የሀገር መንግስት ይሁን የሀገር ጎሳ ይሁን የሀገር ልጅ ይሁን ማንም ይሁን ሌላ ሰው ላይ በደል ሲሰራ እኔ ኢትዮጵያዊ ነኝ ከኢትዮጵያ ጋር በማንኛውም ሰዓት መኖር ስላለብኝ መንግስቱ ሲበደልም ጋር ይህም ብሔርተኝነት ነው። በደል ካለ ከማንም ጋር መቆም የለብን። ሀገር ይሁን የሃይማኖት ተከታይ ይሁን ብሔር ይሁን ማንም ይሁን በደል ካለበት ጉዳይ። አንድ ሰው ግን ራሱን ይወዳል። አሁን አንዱ ትልቅ ችግር በኢትዮጵያ ውስጥ ያለው ራስን መውደድ መጥፎ ተደርጎ ሰው ራሱን ይሽጥላ አያትትላ ይውደድ ይሻሽውደድ እና ምን ይሆናል ሁለቱ ማለት ራስን መውደድ በጣም ኢምፖርታንት ነገር ነው። ሰው እኮ ራሱ ከወደደ ጀሃነም ይወስዳል። ራሱን የሚወድ ሰው እኮ ለራሱ የሚገባውን ትልቅ ቦታ ነው የሚወስድን። ራሳቸውን ጀሃነም የወሰዱ ሰዎች ራሳቸውን አይወዱም። ራሳቸውን የሚወዱ ቢሆኑ ኖሮ ለምድራዊ ለጠፊ ነገር ብሎ ዘላቂ ኪሳራ ራሳቸው ላይ አይደርሱ። ራሳቸውን የሚወዱ ቢሆን ኖሮ የቱ ነው የሚጠቅም ብለው ትልቆ ነው የሚያሉ ሰው ራሱን ይወዳል። እኛ በአማርኛ ሰልፊሽም በእንግሊዝኛ ምንም ተብሎ ቢቀባባ የእውነት ረጅም እና የመጨረሻው ከወሰድን ራሱን መውደድ ይ ራሱን የሚወድ ሰው ራሱን ያድናል፣ ራሱን ይጠብቃል፣ ራሱን አያዋረድም፣ ራሱን ትልቅ ቦታ ያደርስ። የሰው ልጅ ተፈጥሮ ነው ራስን መውደድ። አንድ ሰው ከኔ እገሌ ይበልጥብኛል ብዬ ለወንድሜ ካሰብኩ እኮ ስቲል ራሴን ወድ ይችላል እዛ አገኛለሁ አንተ እዚህ ውሰድ አይደለም። ገንዘብ ስሰጥ የእሱን የዱንያ ችግር እየቀረፍክለት ነው፣ እሱ ግን የአኼራውን እየቀረፈልን እኔ ያኛው ይበልጥብኛል ብለህ ነው እየሰጠው ያለው እንጂማ ራስን ካልወደድ ያኛው አይገባኝም ብዬ እዚኛው ላይ ነበረ። ራስን መውደድ ሰው ራሱን ይወዳል። ቀጥሎ አባቱን እናቱን ዘመዱን ምናምን እያለ ስሜ ጠቅላላ የራሱ የኔ የሚላቸውን ይወዳል። አንድ ሰው የሆነ ፈረንጅ በአማርኛ ሲያወራ ለምን ደስ በቃ አውቶማቲካሊ ይዘን ነው ቆይ እኛ ብለን ስለን ወይ ኦሮምኛ ሲያወራ ወይ የራስን አንድ ቃል ጣል ሲያደርግ በሰው ላይ ያለው ስነ ልቦናው ከባድ ነው። ልክ በዚህ መልኩ ራስን መውደድ የሚባል ነገር አለ። ራስን ብቻ መውደድ ነው ወይ ካል ብቻ አይደል። ራስን መውደድም በተለመደው በዝቹ ሰልፊሽ ሆና ባዳጠረችው ትርጉም ሳይሆን እስከ ጥቅ ድረስ ባለው ባልኳችሁ መንገድ ነው።
ሰው በእንደዚህ ነገር ውስጥ አንድ ሰው እንበልና ሙስሊም ነው እንደገና ኢትዮጵያዊ ነው እንደገና አማራ ወይ ኦሮሞ ወይ አንዱ ብሔር ነው ሙስሊም ነኝ በማለቱ ከዓለም ካሉ ሙስሊሞች ሁሉ ቦርደር ይሄ ድንበር ሳይመለከተው ጥግ ድረስ በመውሰድ የጋራ ማንነት ፈጥሯል። ኢትዮጵያዊ ነኝ በማለቱ ኢትዮጵያውያኖች ጋራ ፈጥሯል። ኦሮሞ ነኝ ሲል ከኦሮሞች ጋር የጋራ ማንነት አለ። ሰው ነኝ ሲል የሰው ልጅ በጠቅላላ ጋር የጋራ ማንነት አለ። ቅድም ባልኳችሁ ሌላ የሆነ ነገር ነኝ ሲል ትስስሩ በጣም እየሰፋ ነው የሚሄድ። በእነዚህ ማንነቶች መሃል የራስን ወገን ማክበር መውደድ ምናምን ችግር የለውም። ግን ራስን መውደድ ማክበር ግን ሌሎች ላይ ምን እንድንሆን አረገን? እንድንጠላ አረገን? እንድንበድላቸው አረገን? አሳንሰን እንድናይ አረገን? ወይም በእውነት አንዳንድ ሰዎች አይ ሰው ራሱን መውደድ የለበትም ሁሉንም መውደድ አለበትም። ኦኬ ብቻም ጥሩ ግን አባትንና የሰውን አባት እኮ ትወዳለህ መግባት ለስሉዛል ናቹራል አይደለም። በቃ የኔም ብትለው የተለየ ቦታ ተሰጥቷል። ግን ሌላው መጥላትና በኔጌቲቭ ማየቱን ጉዳይ እንዳለ ያስቀምጣል። አሁን በዚህ በማንነት ውስጥ ሰዎች ምን ውስጥ ይገባሉ? እስላማዊ ማንነት አለ፣ የብሔር ማንነት አለ፣ ሀገራዊ ማንነት አለ። የቱ ነው ዘላቂ? የቱስ ነው ቦታ ሊሰጠው የሚገባው? እንደ ሂደት ሁሉም ማንነቶች መጠበቅ ግዴታ አለባቸው። እኔ ለምንድን ነው እንድመርጥ አንዱ ምረጥ የሚል ምርጫ የሚጋብለኝ? መጀመር ሲጀመር ጥያቄው ነው ችግር ያለበት። እኔ ኢትዮጵያዊ ሆኜ ሙስሊም መሆኔን ማን ነው ሁለት አንዱ ምረጥ የሚል? ከሁለት አንዱ ምረጥ የሚለኝ ለኔ ጠላቴ ነው። ወይ ኢትዮጵያዊ ነህ ወይ እንዲህ ነህ አንዱ ምረጥም ካለኝ ያም ጠላቴ ነው። እኔ አፍንጫዬን ያንተ ነው አይደል ያንተ አይደለም ይሄኛው አንዱ ምረጥ መባል የለበትም። ፓርት ኦፍ ማይ አይደንቲቲ ሁሉም ይሄ እንዳለ ሆኖ ችግር በመጣ ጊዜ የቱን እንምረጥ? ሰዎች ብዙ ይበዛሉ። ምን ይላሉ? ሰው ብሔሩን ማስቀደም ያለበት። ለምን ሲባል ሃይማኖቱን ሲፈልግ ቀይረዋል። ስለዚህ ከሃይማኖት አንፃር ብሔር ነው ዘላቂ ይላል። ሌላው ደግሞ ኑ ሀገር ነው ዘላቂ፣ ሀገር ነው ማስቀደም ያለበት። ኑ ከሀገርም በላይ ሰው ነው የሚቀድመው፣ እሱ ነው ማስቀደም ያለበት። ታዲያ የቱን ያስቀድም? ሰውየው ችግር ውስጥ ገባ። አሁን በደንብ ካየነው ጉዳይ ነው ሀገርም ዘላቂ አይደለም። ኤርትራ ሁን ያሉ ሰዎች እየኖሩ እኛ ኢትዮጵያዊ ምናምን እያሉ በመሀል ዛሬ 28 ዓመት መንግስት ተቆረጠና ተገልጦ ኤርትራዊነት የሚባል አዲስ ዲስኮርስ አዲስ ናሬሽን አዲስ ሀገር ወጣና ትናንት ከኛ ጋር ኢትዮጵያዊ የሚሉት ነገር ቀረ። የሆነ ሀገር ለምሳሌ ዚምባብዌ የምትባል ሀገር ድሮ ዚምባብዌ የሚባል ስም አልነበረው አይደል? ሮዲሻ ምናምን የሚባል ሮዲሻዊነት ምናምን እያሉ ስሟ ፍጠ ኦር ጂኦግራፊውን ወስደህ ስትል ሳምዌር ሄደና ሰው ዜግነቱን ሲቀየር ተለወጠ። ኦር በሆነ ሜካኒዝም አንድ የነበረው ሲከፈል እና ሁለት መንግስት ሲሆን አንዱ ወደዚህ አንዱ ወደዚህ ተፈጠረ። ሰው የቱን እናስቀድም ብሎ አሁንም ሰዎች ወዛግበዋል። ሃይማኖትንም መቀየር ስለሚቻል ሃይማኖትን ዘላቂ አይደለም። አሁን መሰል አጣብቀኝ ሲገባ መጀመሪያ እንዳልኳችሁ አጀንዳውን መነሳት የለበትም። እኔ ማንነት አንዱን ምረጥ የሚባል ነገር የለም። ሁሉም የኔ ማንነት ያልኩት ሁሉ የኔ ነው እንበልና ብሔርም ይለወጣል። በኢትዮጵያ ታሪክ ውስጥ እኮ በፍቃድም ይሁን በውዴታ አይደንቲቲያቸውን ሎስት ያደረጉ ማህበረሰቦች አሉ። በኦሮሞ ታሪክ ውስጥ ጉዲፈቻ ተብሎ ሞጋሳ ተብሎ ያለ ባህል አለ። የሆነ ጎሳ አባል በጠቅላላ ካሁን በኋላ እኛ ገሌ ነን ብለው ብሔር ወይም ጎሳ መርጠው የዚህ ጎሳ ብለው እዛ ውስጥ ገቡ፣ ከዛሬ ጀምሮ እኛ ኦሮሞች ነን እያሉ ነው።
ጎጃም አካባቢ ስንደሩ 17ኛ 18ኛ ክፍለ ዘመን ወይ ወስ አንድ 3ኛው ግማሽ የሚሆነው ሰው ወርደኛ ታለ የተገበስት ዘመኑ እንደገና ጋርዶ አማራኝ አሁን ሮማን ሚሎስ የተወሰነው ፐርሰንት ወደ ኋላ ቢቆጥር የሆነ ጊዜ ነው ሮማን አሁን አረብ ምንለው ኢንዶስስ ሪኒ አረብ ነው ወይ ከእስልምና ወደ ምቆር አረብኛ አይደለም ቋንቋው የሙሃላ አረብ ተባለ አረብ ጋር ተባለ ተቀራራ አረብ ነው ሶሪየስ ዘራቂ ነው ወይ እየመጣ የሚጠፋ ነገር አይደለም ቀደም እንዳልኳችሁ ሄዶ ሄዶ ወደ ኋላ ዝም የሚጠፋ ነገር ነው ዛሬ ይሄን ምንለው ኢቭን አኺራ ላይ የሌለ ነገር ስለዚህ አኺራ ላይ የሌለውን ነው የምናስቀድመው ወደ አኺራ የሚዘልቀውን ነው የምናስቀድመው እኔ ከብሩ ውስጥ ስገባ የብሔር ጉዳይ አክትማ ስለዚህ የቱን ነው የምመርጠው ሰውነትን ነው የምመርጠው ወይስ ያንን ነው የምመርጠው ከፍተኛ ዲቤት ነው ያለው ባጭሩ አላህን ነው የምንመርጠው ወይስ አዱንያን ነው የምንመርጠው ነው እኔ ስላለ አያግባኝ ስለ አፍራ አያግባኝ ምድር ላይ የሆነ ቤት ተከታይ የሆነች ሀገር አላገኝ በሱ ራሴን አቆራኝች ማክሲመም ለሱ ሊወት ድሮጌ ኖረ ይወታለው ስላለ አያግባኝ አለበት ውስጥ አይ ሰው ሲፈጠር መጀመሪያ ሰው ነው ሲፈጠር ከዓላማ አንፃር አላህ ለዓላማ ሊፈጠረው ለዓላማ ሲፈጥረው ዓላማው ባለቤት አላህ ያውቃል ከተፈጠረ በኋላ ግን ዓላማውን በነቢያቶች አማካኝነት በኪታብ አማካኝነት ይነገረዋል ስለዚህ የተፈጠረበት ዋናው ዓላማ በዛም በዚህ አኺራ ሚዛን ላይ የሚቀርበው እሱ ሰው እንዴት ነው የሚሆነው እንዲህ አይነት ዲቤቶች አሉ አዱንያን ነው የምንመርጠው አኺራን ነው የምንመርጠው ነው ግልጽ ቢያንስ መጨረሻ ኢቨን ደግሞ አሁን ትልቁ የብሔር ጸብ እየተነሳ ያለው በሀብት ላይ የሆነች ቀበሌ ለኛ ትገባናለች የሆነች ወረዳ ዘርገ የሆነች መሬት ወደዚ ያለች ወደዛ ያለች አይደለም የሰው ልጅን አስቡ አላህ ሲፈጥር ሰባት ሰማይ ሰባት ምድር በውስጡ ያለውን ሁሉ ለሰው ልጅ ይፈጥራል ወለዚህ ሰኸረ ለኩም ማ ፊስ ሰማዋቲ ወማ ፊል አርድ ጀሚዓ ሰማይ ውስጥም ምድር ውስጥም ያለውን ሁሉ ለእናንተ ያገራው እሱ ነው ለሰው ልጅ የተፈጠረው ሰባት ሰማይ ሰባት ምድር የሰባቱን ተውና አንዷ ልናስብ ነው ከሰባቱ አንጻር አንዷ እንያዝ ከአንዷ ምድር ደግሞ ሁሉስ ውሃ ያለበትና ውሃ ያለበትን ውስጥ ውስጥ አብዛኛው ፓርት በውሃ ውስጥ በውሃ ያልተያዘውን ፓርት መውሰደን ስናይ እኛ ያለንበት አህጉር አፍሪካ ከአጠቃላይ ምድር አንጻር ምንተኛ ፐርሰንት ነው ከአፍሪካ ደግሞ ኢትዮጵያ ስንወስድ እሷም ትንሽ ከኢትዮጵያ ደግሞ የአማራ ክልል ወይ ኦሮሚያ ክልል ብንወስድ ትንሽ ከኦሮሚያ ክልል አንዱ ዞንን ስንወስድ ምን ያህል ነስ ከዛ ዞን ውስጥ ደግሞ ወረዳዎችን ስንወስድ ከወረዳዎቹ ጸባይ ያለባትን ቀበሌ ደግሞ ስንወስድ ጉዳዩ አንሶ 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 ነው ከዚህ ሁሉ ነገር መሀል የሆነች ኮርነር ውስጥ ነው የገባው ሰባትና ሰማይ ምድርና ሰማይ ውስጥ ያለ ነገር ሁሉ ለሱ የተፈጠረለት ሰው ይህን ሁሉ ላይ ኸሊፋ ሆኖ እንዲመራ የተፈጠረ ሰው ለዓለም ማሰብ ትቶ ወርዶ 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 የሆነች መንደር ላይ የሆነች ቀበሌ የሆነች መሬት ላይ ሆነ ሰው ምናምን ይህን ስንል የመሬት ባለቤትነት ጥያቄ ቦታ የለውም ማለት አይደል ነቢዩ ሰለላሁ ዐለይሂ ወሰለም የሰው መሬት አንዴ ስለዚህ የወሰደ ሰው ጀሃነም ውስጥ እንደሚቀጣ ሁሉ ታውቃለህ ግን አንዳው ትልቅ ነበረ አንሶ አንሶ የተደንደ ድረሳይ በዚህ ሂደት ውስጥ ሰው እንዴት ነው አጀንዳው የምናስተናግደው ብሔርተኝነትስ የሚባለው ምንድን ነው ቅድም እንዳልኳችሁ ብሔርተኝነት የሚባለው አይዲዮሎጂ የያዘው ነው የዲክሽነሪ ምንኙን ስታዩ እዚህ ላይ የሱቁትም አንዳለ አልኡንሱሪያ ወሎ ሲያስተረጉ ሲተረጉ التفرق والتميز والتفريق والتمييز في المعامله بين الناس
على أساس من جنس أو لون أو لغة. بقام مكنيات بكلر مكنيات بصوتها مكنيات بهنا ملية مكنيات بتلية تلية عينات معاملة relations كونا كالغا ميورن يا زرين الناس من رون زرين الناس لنا بيرتني الناس كمبنيت هنو ليونات وشارج سوني يدبال لنا يا ورين بيرتني الناس ناشناليزم من لو سيمون ዘረኝነት ደግሞ ሬሲዝም የምንለው ዘር የሆነን ዘር እንዲህ ነው በሚል አብዛኛው ውጫዊ ማንነት ላይ ተመስርቶ የቆመ በመልክ በጾታ በሆነንት ባዮሎጂካሊ ዲፈረንሱ ላይ አተኩሮ እዚህ ጋር ሆነም ክሊር መሆን ያለበት አውሮፓዎቹ ዘር ብለው የከፈሉበት መንገድና እስላም ውስጥ ያለው የዘር አገላለጽ ይለያል። ቁርአን ውስጥ ያለው የአደም ልጅ ነው። የአደም ዘሮች አባትና ልጅ ይሄ የጂኖሎጂ ሰንሰለቱ ነው እስላም ይላል። አውሮፓዎቹ ጋር ደግሞ ሬስ ብሎ ሲያረጉ ነጩ የሆነ ሬስ ነው፣ ቢጫው የሆነ ሬስ ነው፣ ጥቁሮቹ እንዲህ ናቸው ብለው በስታቲስቲክስ ላይ እነሱ የሚፈጥሯቸው ናቸው። አንዱም በዚህ ማም አርቲፊሻሊ ሰዎች የሚፈጥሯቸው ነው ያኛው ሬስ የተባለ ናሽናሊዝም ጋር ደግሞ ስንመጣ ናሽናሊዝም ብሔርተኝነት የምንለው ብሔርተኝነት የግድ በዘር ላይ የተመሰረተ አይደለም። ብሔርተኝነት ዘርን መሰረት አድርጎ ሲቆም ኮመንሊ የምናውቀው ብሔርተኝነት የምንለውን ይዘው ከዘሩ ባሻገር ይሆነን አስተሳሰብ ይዞ ይነሳ ኢትዮጵያዊነት ብሔርተኝነት ኦሮሞ ሆነና ኦሮሞነት የተለያዩ ነገሮች ነው። አማራ ሆነና አማራነት የተለያዩ ነገሮች ነው። የሆነን ቋንቋ ተናጋሪ የሆነ ባህል ያለው ማንነት ያለው አካል መሆን አንድ ነገር ነው። እንዲህ ነኝ ብሎ አማራነት እንዲፋይ ወይ ኦሮሞነት እንዲፋይ ወይ ኢትዮጵያዊነት እንዲፋይ ማድረግ ደግሞ ተለየ ነገር ነው። ኢትዮጵያዊነትን ስንወስድ ኢህአዴግ በ27 ዓመት ሲያራምደው የነበረው ኢትዮጵያዊነት፣ ኃይለሥላሴ ጊዜ ኢትዮጵያዊነት፣ ለአስማንስ ጊዜ ኢትዮጵያዊነት፣ ልጅ እያሱ ያራምደው የሞከረው ኢትዮጵያዊነት፣ አሁን ዶክተር አብይ ያለው ኢትዮጵያዊነት ሁሉ የሚለያዩባቸው ነገር አይናቸው። ለኢትዮጵያውያኖቹ ተለያዩ እንዳልተለዩ ኢትዮጵያዊነት የሚባለው አይዲዮሎጂ ነው፣ ሶፍትዌር ነው። እንዴት ነው ኢትዮጵያዊነትን ዲፋይን የምናረው? ኦሮሞነትም ስንል ኦሮሞን አላህ ነው የፈጠረው። ኦሮሞነቱም ግን እገሌ ፓርቲ የሚከተለው ኦሮሞነት፣ ያኛው ሊያመጣው የሚፈልገው ኦሮሞነት፣ ይህኛው ሊያመጣው የሚፈልገው ኦሮሞነት ይለያየ። አንዱ ከዋቄፍና እምነት ላይ መሰረት ቆሞ በዛ አምጥቶ ሌላው ደግሞ የመጀመሪያ የኦሮሞ ሙቭመንቱን የቅርቦቹን ስናይ ወደ እስላም ያገደለና እስላምን ቤዛ አድርጎ የመጣ ሌላው ጋር ስንመጣ ኦሮሞነትን በፕሮፌሰር በኩል የማምጣትን መንተለ አይዲዮሎጂስ ከሃይማኖት ከባህል ከማንነት ከታሪክ ምናምን ተሰብስቦ የተፈጠረ አይዲዮሎጂ ነው። አሁን ኢትዮጵያዊነትም ስን ቅድም እንዳልኩት ይለያያል። ጥያቄውና ኮንፍሊክቱም ያለው አንድ ሰው ኢትዮጵያዊ ነኝ ብሎ የኢትዮጵያ ተቃራኒ ሊሆን አይችልም። ኦሮሞ ነኝ ብሎ የኦሮሞ ተቃራኒ ሊሆን አይችልም። ምንድነው እግሌ የሚባለው አካል የሚያራምደውን አይዲዮሎጂ እኔ አልቀበልም ስል ያንተን ኢትዮጵያዊነት እኔ አልቀበልም። ኢትዮጵያዊነት ሪዲፋይን መደረግ አለበት ሁላችንም እንዲያውቀው ብዬሰን እኔ ኢትዮጵያዊ ተቃወምኩ አይደለም፣ እገሌ የሚያቀረቀረው ኢትዮጵያዊነት ነው ሪዲፋይን መደረግ አለበት እያልኩ ያለ ክሊር ነው። እያንዳንዱ አይዲዮሎጂው አለ። ኢትዮጵያ የምትባል ሀገር አለች። ስለ ኢትዮጵያ ማሰብ መጨነቅ፣ ሀገሬ ናት ብሎ ለሀገር መስራት ምናምኑ ብሔርተኝነት አይደለም። የሆነ ግን ስለ ኢትዮጵያ የተያዘ አንድ ላይ ተሰብስቦ ከተለያየ ነገር ተውጣቶ የተያዘው አይዲዮሎጂ ግን እኔ ላልስማማው ይችላል፣ ሳምበዲ ሊስማማው ይችላል፣
ብሔሩም ጋር ስትመጣ እኔን የማያስተናግድ ከሆነ ለምሳሌ ኦሮሞ ማለት ሃይማኖቱ ዋቄፈልና ሲል እኔ ኦሮሞ ነኝ ዋቄፈልና ሌላ አይመለከትም። ስለዚህ እዛ ጋር የተሰጠው ዲፊኒሽን እኔን ኤክስክሉድ አድርጎኛል ማለት ነው። ስለዚህ ያንን ያልቀበልም በል እኔ ኦሮሞነቴን እየካድኩ አይደለም፣ ለኦሮሞነት የተሰጠውን ዲፊኒሽን ነው እኔ ሪጀክት እያደረኩ ያለው። ኢትዮጵያዊነቱም ጋር ስትመጣ ኢትዮጵያዊነት ማለት ክርስትና እምነት ተከታይ ነው ብሎ በቀጥታም በተዘዋዋሪም እሱ ላይ የቆመን የሚነግረኝን አካል እኔ እሱን አልቀበልም ካልኩኝ እኔ ኢትዮጵያን አልቀበልም። የኢትዮጵያ ጠላትም አይደለሁም። ኢትዮጵያዊነትን እናንተ የምትሉትን ኢትዮጵያዊነት ዲፋይን ከእንደገና እናርገው ሁሉን ኢንክሉድ እንዲያደርግ እንጂ እኔ ሀገሪቷን ጠልቻለሁ አለ። ግን ሰዎች ይሄን አይነግሯችሁም። ወዲያውኑ የብሔሩን ተቃወመ፣ ወዲያውኑ ኢትዮጵያ ጠላት ተደርጎ ይወሰድና ሪል ዲቤቱ ጉዳይ ይዋጣ። እንዲህ አይነት ነገሮች ናቸው ችግር እየፈጠሩ ያሉት። ልዩነት አላህ ነው የፈጠረው። ገና ብዙ ይፈጠራል። ብሔር በለው ጎሳ በለው ምንም በለው እስከ መልቅያማ እየተፈለፈለ ነው የሚሄደው። መቆማ የለውም። ሰዎች ራሳቸውን ዲፋይን ባረጉ ቁጥር ይቀጥላል። ከዚህ ጉዳይ ጋር እንዴት እንኖር ነው? ይህን ጉዳይ እንዴት እናስተናግድ ነው? በዚህ ሂደት ውስጥ ትክክለኛው መስመር ኢስላም የሚያስተምረው ሰዎች ብዙ ሊሉ ይችላል፣ ምንድን ነው ይህን ጉዳይ እንዴት? አንዳንዱ የሙስሊሙን አንድነት ለመጠበቅ ሁሉም ሙስሊም ዳዕዋም የሚያደርገው የሚማማረው የሚግባባው ከእንደገና ወይ በአማርኛ ወይ በአረበኛ መሆን አለበት ብለው ያስብና የሆኑ ሰዎች በሌላ ንትስ እነዚህ ሰዎች ዘረኛ ናቸው። የሆነ ሀገር ቋንቋ የሚሆን እንትኑ ሊቀየር ይችላል። ሌላው ደግሞ ለምን እኔን አልተረዱኝ? እኔን ወስደው አረብ ነው አረብ የማድረግ ፕሮጀክት እስልምና የለው። ማንንም አረብ የማድረግ አጀንዳ እስልምና ውስጥ የለም። አረቦች ግን የሆነ ነገር አረብ አድርጎ ሊሆን ይችላል። ያ ፓርት ኦፍ ኢስላም አይደለም። አላህ ይህን ነው ሲያደርግ እያንዳንዳችን የተለያየ ውሃ ሲያደርግ የእሱ ፍላጎትና የእሱ ውዴታ ለምን እኔ ገሌን ብሔር ተከተለ ገሌ ብለንም እኔም ሁላችንም በዛ መልኩ በኔጌቲቭ አናይም። ያለንም ቦንድ ሰዎች ለምሳሌ በሙስሊምነታችን ሙስሊሙ ሁሉ ወንድማማች ነው ብሎ ነቢዩ አስተማሩ። የሆነ ብሔር ሙቭመንት ውስጥ ያሉ ሰዎች ሁሉም ወንድም ከሆነ ችግር ሊፈጠር ነው። አሁን አንዱ እዚህ ጋር ክሊር መሆን ያለበት ኢስላም የሰው ልጆችን ሁሉ በሆነ መንገድ ያያል፣ አላህ ያከበራቸው። ከዛ በኋላ ደግሞ ሙስሊሞችን በሃይማኖታቸው ምክንያት ለብቻ፣ ሙስሊም ያልሆኑትን በሌላ አይን ያያል። የጋራ ደግሞ ሁሉንም ያይበታለሁ። ስለዚህ ሙስሊሞችን ወንድማማች አድርጎ የማስተሳሰር ፕሮጀክት አለ። በብሔር የሚሄዱ ሰዎች ደግሞ የትም ሃይማኖት ተከታይ ይሁን የዛ ብሔር ሰዎችን አንድ አድርገው የማሰር እና ይዞ የመምራት ፕሮጀክት አላቸው። ስለዚህ ሙስሊሙ ወደዚህ ከመጣ እዛ ጋር ኃይል የሚሆኑ አካል ወጣን። በተቃራኒ ደግሞ ሰዎች በብሔር ሳምሄር ከሄዱ በኢስላም አንድ አድርገን ይዘን እንሄዳለን የሚለው ወጡብን ነው። ስለዚህ በዚህ መሀል ስራም አለ፣ ኮንፍሊክት ኦፍ ኢንተረስት። እንዴት ነው ይህ ጉዳይ ነቢያችን ሰለላሁ ዐለይሂ ወሰለም ያስተናግዱት? ብሔር የሚባል መጥፋት አለበት፣ ጎሳ የሚባል መጥፋት አለ፣ ቋንቋ አሉ ወይ አልሄዱም? ስለዚህ ከዚህ አንጻር ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነው ማኔጅ ያደረጉት የሚለውን በተወሰነ መልኩ እናያለን። አንደኛ ስለ ራስ ዘር፣ የዘር ሀረግ፣ ጎሳ መማሩን ነቢዩ ሰለላሁ ዐለይሂ ወሰለም ፈቅደዋል። መፍቀድ ብቻ አይደለም፣ ትርሚዚና ኢማም አህመድ መዘገቡት ሐዲስ፣ አልባኒ ሰሂህ ነው ባሉት ሐዲስ ተዓለሙ ሚን አንሳቢኩም ማ ተሲሉነ ቢሂ አርሓመኩም፣ ዘራችሁን ዝምድናችሁን መቀጠል ስለሚያስችላችሁ የሚያስችላችሁን ያህል ስለ ዘራችሁ፣ ስለ ዘር ሀረጋችሁ፣ ስለ አንሳባችሁ ተዓለሙ ተማሩ ብሏል። ሰው እኔ ማን ነኝ ስል ሊተአረፉ ተብሎ እንድንተዋወቅ ነው። እኔ እንድንተዋወቅ እኔ ራሴን ሳላው ሌላ እንዲተወቅ እኔ ገሌ ገሌ ነኝ ብዬ ራሴን ማወቅ ተቀምጦብኛል ማለት ነው። ሌላውም ገሌ ገሌ ነኝ ብሎ ያውቃል። ሁላችንም ራሳችንም እና ማናውቅ ከሆነ
መታወቅ የሚባለው ነገር የለም። ስለዚህ ተአለሙ ተማሩ ብለው ያሉ ነቢይ ሰለላሁ ዐለይሂ ወሰለም ናቸው። ሌላው አቡበከር ስዲቅ ሲባል ሁላችንም የምናውቀው ነገር አለ። አቡበከር ስለ ቁረይሽ ጎሳ ዝርዝር ሰንሰለቱ ከቁረይሽ የበለጠ የሚያውቀው አቡበከር ነው። ነቢይ ሰለላሁ ዐለይሂ ወሰለም እና ሐሳን ኢብኑ ሳቢት መጡና ጠየቋቸው። ሙስሊም በዘገቡት ሐዲስ የነቢዩን የዘር ሐረግ ወስደው ቁረይሾች በፖለቲካ ፕሮፓጋንዳ ለማጠልሸት የሚሞክሩትን ለመመከት ፈለጉ እና ጥያቄ ቀረቡ። ምን አሉ ነቢ ስ ላ ሰለም? ኢዝሀቡ ኢላ አቡበከር ሐታ ዩከሊሰ ነሰቢ ሚን ነሰቢ ቁረይሽ ፈኢነሁ አዕለሙ ናሲ ቢነሰቢ ልቁረይሽ። ሂዱ ወደ አቡበከር፣ አቡበከር ስለ እኔ የዘር ሐረግ ከቁረይሽ ለይቶ በደንብ አምርቶ እንዲነግራችሁ ወደ እሱ ሂዱ። እሱ አዕለሙ ናሲ ከሰዎች ሁሉ አዋቂ ነው። ስለምን? ቢነሰቢል ቁረይሽ የቁረይስ ጎሳ የዘር ሰንሰለቱ ከሁሉም ሰው የሚያውቁ አቡበከር ነው። የትኛው አቡበከር? አቡበከር ስዲቅ። ሰው አንድ ሰው የእኛ የዘር ሐረግ ይሄ ነው ሰንሰለቱ ብሎ ቢያውቅ ምን አይቃወማል? መጨረሽ ተማሩም እንደውም ነቢዩ ያሉ የሆኑ ሰዎች ሲያወሩ የነቢዩ የዘር ሐረግ እንዲህ ነው ብለው ሲተሳሳቱ ነቢዩ እየሰሟቸው ነበር። ወዲያው ጣልቃ ገቡን። ላ እንደሱ አይደለም። ነህኑ በኑ ነድር ኢብኑ ኪናና፣ እኛ በኑ ነድር ኢብኑ ኪናና ከሚባል ጎሳ ነን እንጂ እናንተ ያላችሁት አይደለም አሉ። ራሳቸውን እኛ በዚህ ጎሳ ነን ብለው ነቢዩ ተናግረዋል። ይሄን ሐዲስ ኢብኑ ማጃ አህመድም ዘግቧል። አልባኒም ሰሂህ ብለው ካስቀመጡ ዝርዝር ውስጥ ያለ ኢማሙ ትርሚዚ ደግሞ ባብ ነው ያስቀመጡት። ምዕራፍ ምን ባቡ ማጃ ፊ ተዕሊም አንሳብ፣ የዘር ሐረግን መማር አስፈላጊነት የሚል ምዕራፍ ሐዲሶችን ሰብስበው ሲያመጡ ምዕራፍ ነው ያስቀመጡት። ቅድም እንዳልኳችሁም ቁርአን ውስጥም 15 ጊዜ ዘር ዝርያ የሚለው ተጠቅሷል። ኢቨን በእሁድ ዘመቻ ረሂቀል መክቱብን አንብባቸው ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነው ባንዲራ የሰጡት? ሶስት እየተዋጉት ያለው ለኢስላም ነው ለሐቅ ነው። ግን ሰዎችን ሲመርጡ አንደኛ የሙሃጅር ቡድን ተሰደው ይመጣዋል። ለነሱ ሙስአብ ኢብኑ ዑመይር የሙሃጅሮችን ባንዲራ እንዲዘር አንሳሮች ጋር ደግሞ ሁለት ቦታ ላይ ይሁን። አውሶች ለብቻ የሚይዙት ባንዲራ የአውስ ጎሳ ኡሰይድ ቢን ሁደይር እንዲዘረብ፣ ከዝረጅ የሚባለው ጎሳ ደግሞ ከባብ ቢን ሙንዚር ሰጡት። ረሂቀል መክቱም አማርኛ ትርጉሙን 233 ገጽ ላይ ታገኙታል። አሁን ሲስተሙን ሳያጠፉ ለሐቅ ሰው እንዲውልበት ለእውነት እንዲቆም እንጂ ይሄ ተቃራኒ ነው ብሎ ሲስተሙን በመዋጋት አይደለም። ሶፍትዌሩን ነው የቀየሩት። ሰውን እኩል አድርጎ እንዲያይ፣ አኺራን እንዲያስቀድም፣ ሁሉም የአደም ልጅ መሆኑን እንዲያውቅ፣ አላህ ዘንድ በላጩ መልካም የሰራው መሆኑ መሰል ባሉ ነገሮች ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት። በሌላ ሐዲስ አላህ የሚያየው ኢነላሀ ላ የንዙሩ ኢላ ሱወሪኩም፣ አላህ ወደ መልካችሁ አያይም፣ ወአምዋሊኩም ወደ ገንዘባችሁም አያይም፣ ወላኪን የንዙሩ ኢላ ቁሉቢኩም ወአማሊኩም፣ ነገር ግን አላህ የሚያየው ቀልባችሁንና ስራችሁን ነው እንጂ መልክ ምንድን ነው፣ ገንዘብ አለው ወይ፣ የገሌ ጎሳ ነው የሚባል አላህ ዘንድ ቦታ ለማግኘት ቦታ የለውም። ለአላህ ዘንድ ሁሉ ተራ ነገር መጣ መሀል ላይ የሚጠፋ እንደው የሆነ ፊልም ተቀድቶ ስታዩ እንደ በፍጥነት አደም ጀመረ የሆነ ከለር ነበረው ተገቡ ቀጥሎ እንዲያሉ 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 እዚህ ጋር ያለው ጠፍቷል፣ እዚህ ጋር ያለው አዲስ መጥቷል። እንዲህ በመንገድ ላይ የተፈጠረ ነገር የተፈጠረም ቢሆን አላህ ነው ለጥበቡ የፈጠረው። ግን አተዋጉትም ተቃራኒም ሄዱ አለ። በሌላ ሐዲሶች ደግሞ ቅድም እንዳልኩት ጠበቅ ጠበቅ አድርገው መበላለጥ የለም ብለው የነገሩን ነገር አለ። ለይሰ ሊአሐድን አላ አሐድን ፈድሉን ኢላ ቢዲን፣ ማንም ማንም ላይ ብልጫ የለውም በዲን ቢሆን እንጂ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩን አወመል ሳሊህ
አው ወይንም መልካም ስራ ቢሆን እንጂ ብለው የብልጫው መንገድ የነገሩ ነው። በሌላ ሐዲስ ደግሞ ብሔርተኝነትን በደንብ የተዋጉበትና ጠበቅ ባለመልኩ ያወግዙበት ሐዲሶች አሉ። አሁን እንዳልኳችሁ ብሔርና ብሔርተኝነትን ለይተናል አይደል? ብሔር ሶፍትዌር የሌለው ፖለቲካዊ የተደራጀ ቡድን የሌለበት የሆነ ቋንቋ የሚናገር የሆነ ባህል ያለው የሆነ ታሪክ ያለው የሆነ ምናምን ያለው ህዝብ። አሁን ከህዝቡ ጋር አይደለም ዘው ወይንም ችግሩ እኛ እንዲነን ተብሎ እንደ ፖለቲካ የሚያዝበት አይዲዮሎጂው ልክ ነው ልክ አይደለም ነው እስላም እየተነጋገረ ያለ እንጂ ሰዎቹ ለምን እንዲሆን ካደረ ቅድም ያነሳሁት ደውሃ فانها ممتنا توات الصوال طمبنا تتبالو ونزي بيرتنيت سايون دوم زرنيت بيرتنيت بيونت بيرتنيت زرنيت تبالو زرنيت تبالو بيرتنيت كنسفي مندنا يهونو انصاروچن تاوقالاچو للاسلام سيبال ነብዩን አስጠግተው ሰላሰለም ከነብዩ ጋር ተዋግተው ዋጋ የከፈሉ የመዲና ሰዎች የነብዩ ረዳቶች ወይንም አንሳሮች ይባላሉ። እነዚሁም ደግሞ ለኢስላም ሲሉ ገንዘባቸውን ጥለው ቤተሰባቸውን ጥለው ተሰደው ወደ መዲና የመጡ ሰዎች ሙሃጅሮች ይባላሉ። ሙሃጅርነትም አንሳርነትም የተከበረ ደረጃ ነው። ማንንም ላይ የሚል የሚገኝ አይደለም። ግን ከነሱ ሁለቱ መሃል ከሁለቱም ቡድን አሁን ጎሳም አይደለም አንሳር ስትመጣ አንሳር ውስጥ ከዝረጃ አለ አውሳይ ብሔርም አይደለም አንሳር የመዲና ሰዎች በሚለው አውሳይ ቁርአን ውስጥም ሁለቱም ተጠቅሷል። እነሱን ምሳሌ እንድንከተል አላህ ወዶላቸው ዓለም ተብሎ ተጠቅሷል። ግን ምን ሆነ? አንድ ሰው ከዚህኛው አንድ ሰው ከዛኛ ተጣለ። በዚህ ጊዜ አንሷሩ ያህለል አንሷር ብሎ ጠሩ። እናንተ የአንሷር ሰዎች ሆይ ያኛውም ያህለል ሙሃጅሪን ተብሎ ተጠራሉ። ምን ሆነ? የተጣላው እኮ ሁለት ሰው ምንድነው የተጣላችሁበት? ማን ማለት ተሰብስበው አንሷሩም ለአንሷሩ ሙሃጅሩም ለሙሃጅሩ ተጓድነው መጡ። ነቢ ሰለላሁ ዐለይሂ ወሰለም ተቆጡ። አቢ ዳዕወት ልጃሂልየት وانا بين اخبركم اني بنانت مكاكل يالو يجاهليا طري تترارالاچو وي قتلوا منالو دعوها فانها ممتنه توال رسوا ثمنا مندنا جرسوا حديث كويس ياو يتدرغون نغير دايركتلي لمجلس انجي بهرتنينا زرنينا منامنا ازي استمكو زرينا አንሳርም አንድ ዘራጅ ነው። እነሱ ራሳቸው ሁለት ናቸው። ሙሃጅርም ጋር ዘመጣ የተለያየ ዘር ነው ያለው። ከመካ ተዘዶ የመጣ ግን ቡድን ነው አይደለም። እየተከለከለ ያለው በብሔር ይሁን እንደውም ሸከል እስላም እንደሚያ በደንብ ገልጸውታል። በመዛሃብ ይሁን በጠሪቃ ይሁን በሀገር ይሁን በቡድን ይሁን በመሬት ምናምን ይሁን በምንም ይሁን ቡድን ተኝነት ተፈጥሮ ከእውነት ጋር ሳይሆን የኔ ቡድን ብሎ ተቧድኖ መጥቷል። ችግር ለመፍጠር መሄዱን ነው ነብዩ ሰለላሁ ዐለይሂ ወሰለም ጃሂልያ አያሉት። ተዋት ጥንብናትም የተባለው ምንድነው? በዚህ መልኩ በቡድን ሆኖ የኔ ወገን ድረሱልኝ እናንተ ወገን ድረሱልኝ የሚባለውን ነው። አዲስ ብዙ ጊዜ ግን ሲነገር ብሔርተኝነት ወይ ዘረኝነት ተብሎ ቀደም እንዳልኳችሁ ዘር አባበም ስለሆነ አይገርም። ብሔርተኝነት ከሆነ ግን ያስቀራል። ብሔርተኝነት ናሽናሊዝም፣ የሃይማኖት ናሽናሊዝም አለ፣ የሀገር አለ፣ የእሴት በሆነ ቫልዩ ላይ የቆመ አለ። ብቻ ለሆነ ነገር ኢትዮጵያ ቀኝ ተገዝታለች፣ ስለዚህ ኢትዮጵያ ነፃ መውጣት አለባት ብለው ታገሉ ናሽናሊዝም ነው። ግን የተወገዘ አይደለም። ሀገራችን ተበደለን ለማልኮም ኤክስ ታግለዋል። ጥቁር አሜሪካ ውስጥ የበታች ተደርጓል። ስለዚህ መታገል አለብን። እኛን በተለየ መልኩ አሳንሳችሁ ማየት ልክ አይደለም ብለው ተዋጉ። ደቡብ አፍሪካ ስትሄዱ አፓርታይድ ብለው ነጮቹን
ነጭ ዘር ያለን የሚሉ ሰዎች ጥቁር የሆኑትን በዚህ መልኩ ብሎ አሳነሰው አይተው የተለየ ሪሌሽን እና የተለየ አኗኗር እንደኖሩ ሲያደርጉ ኖ ብለው ታውቷል። ያም ናሽናሊዝም ነው፣ ይህም ናሽናሊዝም። በሁለቱም ናሽናሊዝም ውስጥ የነ ማልኮም ኤክስ ናሽናሊዝም ያው መጨረሻ ላይ የተስተካከለው እስላምን ይዞ መዋጋት ለውጡ። ሳውዝ አፍሪካ ጋር ደግሞ ስትሄዱ ያው እኛ ጥቁሮቹ በሚለው ማቀፍ ውስጥ ነው ያለው፣ ግን ናሽናሊዝም ነው። ተመደብናል፣ ተጨቁነናል። ስለዚህ ናሽናሊዝም የበላይ መሆን አለብን በሚል ኤክስፓንሽኒስት የሆነ ናሽናሊዝም አለ ብያቸዋል። ለመስፋፋት እኛ እንዲህ ስለሆነን እኛ እገሌ የሚባል ሰዎች እገሌ የሚባል ዘሮች እንዲህ ነን ተብሎ ወይ ደግሞ እኛ ነጮች ብለው ወይ እኛ ምናምን እኛ የዚህ ሃይማኖት ተከታዮች የተለየነን ብሎ የሚሆን በማንኛውም ሂሳብ አሁን ሀዲሱ ላይ ያለው ቡድን ፈጥሮ እኛና እነሱ በሚል ተቧድ ነው። ጉዳዩ ምንድን ነው? ማን የበደለው ምንድን ነው ሳይሆን ወዲያው ቡድን መጥራት ነው። የአህለል አንሳር ነው የሚያለው፣ የአህለል ሙሀጅሪን የተባለ ይሄን ነው እስላም ያወገዘው። በብሔርም ይምጣ በጀማዓም ይምጣ በመዛሀብም ይምጣ በሀገርም ይምጣ በምንም ይምጣ ጉዳዩ ምንድን ነው ማን አጠፋ ብለው ጉዳዩን ከመመርመር ወዲያው ተጓድ ነው በዚህ በኩል መምጣቱ ነው ክሪቲሳይዝ የተደረገው። አሁን አሰቢያ ማለት ተአሱብ የሚለውን ታውቃላችሁ። ለሆነ ጀማዓም ለሆነ ጠዋይፋም ለሆነ ነገር ኤክስትሪም የሆነ ጭፍን የሆነ ወገንተኝነት ሲኖር ተአሱብ አደረገ ነው። ማስረጃ ቢመጣም አይሰማም፣ ተአሱብ አደረገ። አሰብያ ጋም ስንመጣ የአንተ ወገን ሐቅ ላይ የሚሆን ስህተት ላይ የሚሆን ቀውሚ የኔ ወገኖች ብለ ከእነሱ ጋር በመቆም የታገሉበት ያለው አጀንዳ ፍትሐዊ ነው አይደለም፣ ማን ነው ጥፋተኛ፣ እሱ የኔ ጉዳይ አይደለም፣ የኔ ሰዎች ከሆኑ አብሬ መሆኑን ሆናለው ከተባለ ፒውር የሆነ ብሔርተኝነት ነው። ይህንን ነቢዩ ሰለላሁ ዐለይሂ ወሰለም ሲሪየስሊ አውግዘዋል። እንደውም አንዳንዶቹ ከበድ ያሉ ናቸው። ለይሰ ሚና ከኛ አይደለም መን ደአ ኢለል አሰቢያ ወደ አሰቢያ የተጣራ ሰው ወደ ብሔርተኝነት እንበለው እስካሁን በገለጽኩት ፍሬም ውስጥ የተጣራ ሰው ከኛ አይደለም። ወለይሰ ሚና መን ቃተለ አለል አሰቢያ በአሰቢያ ላይ በብሔርተኝነት ላይ የተዋጋም ሰው ከኛ አይደለም። ወለይሰ ሚና መን ማተ አለል አሰቢያ ለአሰቢያ ለብሔርተኝነት እየተዋጋ የሞተም ሰው ከኛ አይደለም። ገብቷችኋል? እንደዚሁም ከበድ ከበድ ያሉ ደግሞ ሌላ ቦታ ነው። ወመን ዳአ ቢዳዋት ልጃሂልያ ጃሂልያ ጥሪ ያደረገ ሰው ፈሁወ ሚን ጁፋኢ ጀሃነም ከጀሃነም ጀማዓዎች ነው። ቃሉ ያ ረሱለላህ የአላህ መልእክተኛ ወይ ሰለም ወኢንሳም ወኢንሰለ ቢሰግድም ቢጾምም አሉ። ቃለ ወኢንሳም ወኢንሰለ ቢሰግድም ቢጾምም አሉ። ወዛመ አነሁ ሙስሊም ሙስሊም ነኝ ብሎ ቢያስብም አሉ። ጨምሮ ምን ያህል ከበድ አለ ጉዳዩ። ረዋሁ ኢማሙ አሕመድ በኢስናዳቸው የዘገቡት ሐዲስ ሰሂህ ነው። ሐኪምም በሙስተድረክ ላይ ጠቅሰውታል። አሁን ይህ ሁሉ የምናወራው ስለ ብሔር አይደለም፣ ብሔርተኝነት ነው። በሀገርም ይሁን ኢትዮጵያዊነት ምናምን ብለህ ኢትዮጵያዊ ቢያጠፋም ባያጠፋም አይንን ጨፍረ ለኢትዮጵያዊ ወገን ካልክ ብሔርተኝነት ነው። የእኔ ጀማ ልክም ይሁን አይሁን አብሬው ማለካል ብሔርተኝነት ነው። የእኔ ዘር ልክም ይሁን አይሁን ለሱ እታገላለሁ፣ ሞታለሁ፣ ቆማለሁ ወደ እሱ ጥሪ የሚያደርግ በጠቅላላ የእኔ ብሔር ይበልጣል እኛ እንዲህ ነን ብሎ በማንኛውም ብሔር ውስጥ በዚህ መሰረት ላይ ቆሞ የሚደረግን ሂደት ሁሉም በዚህ ውስጥ ይገባል። ስለዚህ ጉዳዩ ቀልድም ጉዳይ አይደለም፣ ምክንያቱም የአኼራ ጉዳይ ነው። ግን አንዳንድ ጊዜ ደግሞ ይመጣል። ቅድም እንዳልኳችሁ ሰው ዘሩን ይወዳል ናቹራል። ሰሃቢዩም ረሱልም ጠይቋቸዋል። አሚን አሰብየት አዩሂበ ረጅሉ ቀውመሁ አንድ ሰው የራሱን ወገኖች የራሱን ዘሮች መውደዱ ብሔርተኝነት ነው ወይ ሲላ አይደለም ብሏል። አሰብይነት ነው ብሔርተኝነት ነው ያሉት የራሱን ብሔር በምን በበደል ላይ
ሲያግዝ ነው ብሎ። ስለዚህ እኔ እስልምና ላይ ዳዋ ማረግ ስፈልግ የራሴ ዘር ላይ አተኩሬ ብል ብሔርተኝነት ነው አይደለም? የራሴ ብሔር ሰው እንዲማሩ እንዲጠናከሩ ሰራለሁ ካል ብሔርተኝነት ነው አይደለም? ነብዩ ሰለላሁ ዐለይሂ ወሰለም አላህ ምን አለ? ወአንዝር አሽረተከ አልአቅረቢ የቅርብ ቤተሰቦች ዘሮች የሆኑትን አስጠንቅቅ ተባለ። ዳዋ ሲጀምሩ ከየት ነው ጀምሩ? የመን ሄዱ ምናምን ነው እዛው ቤት ወዲያው ምንድን ነው ያሉት? በሂቀል መክቱብን እንደገና ዛሬ ባወራነው ፍሬም ስታነቡት በመጽሐፉ ላይ በርካታ ቦታ ጎሳ ዘር ምናምን የሚለውን በደንብ ታያለህ። ሌላ ጊዜ በትኩረት ስለማናው አይታይም። ነቢዩ ሰለላሁ ዐለይሂ ወሰለም ወአንዚር አሺረተከ አልአቅረቢን ሲባሉ መጀመሪያ ያሉት ምን ያ ቁረይሽ ነው አይደል ያሉት? ንግግሩ ሂቀል መክቱብም ላይ ሌሎች መጀመሪያ ያሉት ቁረይሽ እያጠበቡ እያጠበቡ መጥተው መጨረሻ ያ ፋጢማ ቁረይሽ አሉ። ቀጠሉ ቀጠሉ። ከዛ የራሳቸው ያ ፋጢማ ራስሽን ከዛ ታድኝ እንማራለን አላግዝሽም በአኺራ ጉዳይ። ቀጥታ ከራሳቸው ጎሳ ነው የጀመሩት። አንድ ሰው ቅርብ ካለው ጎሳው የሱ ስነ ልቦና የሚረዳ ባህሉንም ያውቅ ወደ ዲን ይጠራለው የኔ ትኩረት ይሄ ነው ብሎ ቢል በምን ሂሳብ ብሔርተኝነት አለ? ብታችኋል። የተፈለገው ዓላማ የኔ ብሔር የሆኑ ሰዎች የተለዩ ናቸው የሚል አይዲዮሎጂ አለ ወይ? አንድ እኛ ከፍ ስንል ሌሎቹን ዝቅ እናደርጋለን የሚል አለበት ወይ? በሙቭመንት ውስጥ የፈለገ ሙቭመንት ይሁን ተበድያለው መብቴን ካልክ ሙቭመንቱ እንዴት ነው እናስቀምጠውና መብት ነው። ግን በቃ እነዚህን እንዲህ የበታች ማድረግ አለብን የሚል በቀጥታም በተዘዋዋሪም ከገባበት ብሔርተኝነት ገብቶበት እኔ መብቴን ላግኝ ችግር የለም እኔ መብቴን ሳገኝ እነሱ ግን መጨቆን አለባቸው መዋረድ አለባቸው የሚል በቀጥታም ወይ ደግሞ እኔ ነኝ በቃ ኢትዮጵያን ልመራ የሚገባ ያለ ሁሉ ያለው ለዚህ አይገባም በእኔ ስር እንዲመሆን አለበት ብሎ አምኖ ከተነሳ ብሔርተኝነት አለ። ግን የኔ መብት እኔ የሚገባኛል ችግር የለውም። ራስን ከፍ አድርጎ ሌላውን የማሳነስ ነገር አለበት ወይ? ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ሰው በትዳር ላይ ማግባት እንዳለበት ሲናገሩ ትንኪሁ ልመርአት መርአቱ ለአርባዕ ሴት ልጅ ለአራት ነገር ትገባለች። ወሊማሊሃ ለገንዘቧ ሲባል፣ ወሊሐሰቢሃ ለዘሯ ሲባል፣ ወሊጀማሊሃ ለውበቷ ሲባል፣ ወሊዲኒሃ ለዲኗ ሲባል በአራት ነገር ሰው ያገባል። ከዛስ ፈስፈር ቢዛት ዲን አራቱንም ጠቀስና ዲኑን ሰው እንዲመርጥ ነገሩ። ከዛ አራቱንም ያሟላሽ ብትመጣ እሱማ ተገኝቶ ነው። ይህንን ትኩረት ለዚህ ስጡት ነው እንጂ ሌሎቹን አታርጉ አይደለም ጉዳዩ። ሰሃቦችን ስንወስድ ቢላል ኢብኑ ረባህ ከኢትዮጵያ ሄደ ነው። ግን አብዱራህማን ኢብኑ አውፍን እህት ነው ያገባው። ታቸው ከአንሳር የሆነች እነሱ ጎስ ጁለይቢብን ዘሩም አይታወቅ ምንም የለውም እንትን ነቢዩ ሰለላሁ ዐለይሂ ወሰለም እንዲያገባ ሲልኩ ነቢዩ ሂድና እዛ ቤት ለምን አታገባም ሲል እኔን ማን ያጋባኛል ሂድና ከገሌ ቤት ልጃችሁን ዳሩ ብለዋሉ ነቢዩ ብሎ ሄደ። ሲሄድ ነቢዩ ልጃችሁን ዳሩልኝ ብለዋል ሲል ደስ አላቸው ለነቢዩ መስሏቸው ለማንዳየው ሲሉ አንተማ እንዴት ይሆናል? ከዛ ልጅቷ ውስጥ ነበረች ሰማች። ነቢዩ ያሉት ልትመልሱ ነው ወይ? እሳቸው ከመረጡ እኔ ማግባት አለብኝ ብላ ልጅቷ ነቢዩን ጥሪ ውድቅ መደረግ የለበትም ብላ አሉ። አሁን እነሱ በዘሩ ምክንያት አልተቀበሉትም። ሁሉም ሰው ምንድን ነው ያሉት? በጋብቻ ጊዜ ዛ ታኩም ምን ትበው ዲነሁ ወኹሉቀሁ ዲኑን የምትወዱት ስነ ምግባሩን የምትወዱት ሰው ሲመጣ አጋቡ ብሎ ይህን ባታረጉ
ፍትና ይፈጠራል። ሰዎችን ከራሳችሁ ብሔር ውጭ እንዳታገቡ የሚለን አይ ከኔ ብሔር የለም ተማላለሽ ካለም ለምን ሌላ አላገባም የሚባለው ነገርም የለም። ጉዳዩን ትኩረት መሰጠት ያለበት ለዲን ነው የሚለውን እንጂ ገንዘብ ያላት ምናምን ስትመጣ አይ ሐዲሱ ራሱ ቆሚው ቱንካን ሴት የምትገባው ለአራት ነው ብሎ አጽድቆ ነው ራሱ ሐዲሱ የሚጀምረው። ከዛ መሃል ይሄንን አስቀድም ነው እና በእነዚህ መንገዶች ውስጥ ሌላው ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ሄዱት ሰው ሰው ነውና እዚህ የብሔር የጎሳ ነገር ሰው የሰው ልጅ ጠርቶ አይጠራም። ገብቷችኋል? አራት የጃሂልያ ቅሪቶች ከኔ ኡመት ውስጥ አይጠፉም ብለው ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ተናገሩ። አራት የጃሂልያ ቅሪቶች ከኔ ኡመት ውስጥ አይጠፉም፣ ብትለፉም ብትንቀሳቀሱም ምን ብትሉ ደረጃው ከፍ ዝቅ ሊል ይችላል እንጂ ቅሪቱ አይጠፋም። አንደኛ ምንድነው? በዘር መፎካከር። ሁለተኛ በዘር በጎሳ መሰዳደብ። ሶስተኛ እንዲህ ኮከብ ስትወጣ እንደዚህ ዝናብ ይሆናል እንዲህ ስትሆን እያሉ መቁጠር። አራተኛ የሞተ ሰው ላይ ጮህ መልቀስ። እነዚህ ሁለቱ አራቱ የጃሂልያ ቅሪቶች ናቸው፣ ከኔ ኡመት ውስጥ አይጠፉም ብለው በቡኻሪ እና ሙስሊም ሐዲስ ነብይ የተናገሩት። የቱንም ያህል ስራ ብንሰራ ደረጃውን እንቀንሳለን እንጂ 100% ማለትና ጠፋው ኖሮ ሞክሩ ቀጥሉ ነው እንጂ አይጠፉም ብለው ነብዩ ዘግተው አይነግሩንም ነበረ። ይህን ከተረዳን በዚህ አፕሮች ውስጥ ጎሳ፣ ዘር፣ ቋንቋ፣ ሌላም ሌላም የማንነት መገለጫ የሆኑ ነገሮች ሀገርም በለው ምንም በለው በቀጣዩ ዓለም ቦታ የላቸው። እስቲ ጀነት ውስጥ ከኢትዮጵያ መጣችሁ ለብቻ ተሰለፉ። አላህ ሰባት ሰማይ ፈጠረ፣ ምድር ፈጠረ፣ ሰዎች በጉልበት አንዱ ያንዚስ ምን ከፋፍለው መስመር አስመረው በዚህ በኩል የኔ ሀገር በዛ በኩል አንዱ እንደዚህ ያለ ኖሮ እንጂ አላህ ለምዚህ የተፈጠረ አርቲፊሻል ቦርደር ነው፣ ጂኦግራፊካል ቦርደር። ዛሬ ስንኖር ግን አርቲፊሻል ስለሆነ አይገባኝም አይደለም፣ ወደንም ጠላንም አላህ ከመሬት ጋር አስተሳስሮና ያ የተሳሰርንባት መሬት የማንነታችን መገለጫ የሆነችው ሀገር አለን ኢትዮጵያ። እንደ ሀገርም አክት እናደርጋለን፣ እንደ ሀገር ሀገራችን እናለማለን፣ እንሰራለን ይላል። ግን ሀገራችን መሪዎች በደል ሲሰሩ አብረን አንሰራም። የእኛ ጎሳ ሰዎች፣ የእኛ ብሔር ሰዎች የተሳሳተ አቋም ይዘው ኢትዮጵያ በቃ ከዓለም ሁሉ የተለየች ነች፣ እንደዚህ ነች፣ እንደዚህ ነች ብሎ ብዙ የሚለፉትን ውስጥ አብረን አንለፈ። ምክንያቱም ምን ይበልጣለው ነው እየተለፋ ያለው ሁሉንም ስታዩ በብሔር ይቃወምና አንዱ በሀገር ግን ያን ነው ይላል። የሆነ የብሔር ገሌ ብሔር ገሌ ብሔር የደማቸው ልዩ አይደለም ኢትዮጵያዊነት የኢትዮጵያዊነት የሚባል ደመም የለም። ሁሉም በተመሳሳይ በጅን ከወሰን ነው ዛሬ ኢትዮጵያ የተባለ ነገ ወደ ኤርትራ ሊመደብ ይችላል። ኤርትራ እንደዚህ እንደሆነ አርቲፊሻል ነገሮች ናቸው ቦርደሮቹ። ግን እስካለን ድረስ ሀገራችን ነው ብለን አብረን እንኖራለን። እኛ ራሳችን አስተሳስረን ለዚህ ሀገር የሚገባውን የዜግነት አብረን እንሄዳለን። ሀገራችን ላይ በደል ሲኖር አብረን እንሄድም። በደሉ ለሀገር የምንወድ ከሆነ ሀገራችን ላይ የእውነት ሀገር እንድትሆን ነው የምናደርገው። ነቢ ስላ ስለምን አሉ እዛቡ ይለል ሀበሻ ወደ ሀበሻ ሀገር ሂዱ አሉ። በእነ ፊሃ መሊኩን ላይዝለሙ እንደሁ አሃል ወደ ሀበሻ ሂዱ የሆነ ንጉስ አለ እርሱ ዘንድ ማንም አይበደል አሉ። በቃ እንደ ሞዴል ወስደን የኛ ሀገር መሪ እርሱ ዘንድ ማንም አይበደል መሪ እንዲኖረን ነው የምንፈልገው ብለን ሚሽን አድርገን የተሻለ ሊመጣ ለምሳሌ ሀገር መውደድ አሳይ ለሀገራችን ማንንም የማይበደል መሪ ነው የተመኘ ነው። አርዱ ስድቅን አሉ የእውነት ሀገር አሉ የእውነት ምድር አሉ። በቃ የእውነት እንድትሆን ነው ያን እንደተጠቀሰችው ሰራለሁ ብለህ ብትል ነገርን የመውደድ አካል ኢትዮጵያዊነት ስለሆንክ ኢትዮጵያ ምንም ጥፋት መሪዎቹ ቢያጠፉ ምን ሲሉ
እንዴት አንተ ኢትዮጵያዊነት ችግር አለብህ? ለምን በደልስ ይፈጽም አብራ ይፈጽምክ የሚባል ነገር ጎሳዎች ምናምኖች በሆነ አይዲዮሎጂ ላይ ቆመው ጥፋት ሲሰሩ አንተ በቃ የዚህ ጎሳ አባል አይደለህም፣ የዚህ ብሔር አባል አይደለህም ካሉ በሉ ጀነና ብሎኛ ይ ከቻልኩ አስተካክላቸዋል። እንዲስተካከልም ነው ምሰራው እንጂ አይደለሁም አለልም። አላህ የፈጠረኝ የዛ አካል አለ። ስለዚህ እነዚህን ጉዳዮች ተረድተን እንደ አቋም ጎሳም ብሔርም ነገድም ሀገርም ምንም በሉ ሁሉም በዚህ ምድር ያለ ወደዛ እኛው ወደ አኺራ የማይዘልቁ እዚሁ ተጀምረው እዚሁ የሚያልቁ ነገ ቀብሮ ስም አብሮ የማይመጣ ምናምን። አንዳንዴ ደግሞ ኮንፊዥኖች አሉ፣ በተለይ በሙስሊሞች ዘንድ። ሙስሊምና ሙስሊም ሲጣላ በብሔር ይጣላል ይፈልግ፣ በጎሳ ይጣላል። መሀል ገብተን ችግሩን ማስቆም እርቅ ማድረግ እንዳይዋጉ ማድረግ እንዳይጣሉ ማድረግ የኛ አካል አይ በብሔር ስለተጣሉ የለንበትም። አይቻልም። እንኳን ሙስሊም ሆኖ አይደለም ሙስሊም ባይሆኑ በምን የሚጣሉ የተሻለ ሰላም እንዲወርድ የማድረጉ ጉዳይ የኛ አማና ነው። ከሊፋነቱን እኮ በነፍስ ወከፍ ተሸክመን ያለነው ሳንፈጠር አማና የተሰጠን እኛ ነው። ሰዎች በተለይ ፖለቲከኞች ስልጣን ላይ ለመውጣት የሆነ ነገር ለማድረግ ብዙ ቁማር ይጫወታል። አይ ፖለቲከኞቹ ስላጣሉን መቼስ ምን ይደረጋል ማን ነው ሰው። ቅስቀሳ፣ የሚዲያ ቅስቀሳ፣ የፌስቡክ ቅስቀሳ በጣም ከፍ ሲል ሰው ስሜት ውስጥ ይገባል። እውነታው ምንድን ነው አይደለም። አንድ ሰው የሆነ ነፍስ አጠፋ ከዚህኛው ብሄር አውቶማቲካሊ ሄደው ከዛኛው ጥቃት ፈጽሞ አንድ ቁጥር አድርገና ያደረገው ሌላ የተገደለ ይጠይቃል። አላፊ እያጠፋን ሰው መጠየቅ ችግር የለውም ከየትኛውም ወገን። በጭፍኑ ግን እኛና እነሱ ያውም ያጠፋው ሰው ተለይቶ ተይዞ ቢሆን ጥሩ ነው። በጅምላ ግን ሪቬንጅ እናደርጋለን አፕሮች ልክም አይደለም። እንደ ሙስሊምነትም ደግሞ ለዚች ሀገር አንድነት እድገት ኢምፖርታንት የሆነ ማህበረሰብ አንዱ ሙስሊም ነው ብዬ አምናለሁ። ይህንንም ብለው በሙስሊሞች አሰፋፈር ኢትዮጵያ ውስጥ እያንዳንዱ ክልል ውስጥ ሙስሊም የሌለበት ክልል የለም። ይህም ክልል እንደ ኢትዮጵያ እንደ ሙስሊም እንተሳሰራለን። ከተለያዩ ብሔሮች ጋርም አብረን የራሳችን በቋንቋም በባህልም እንተሳሰራለን። እንደ ሰውም ይጋራለን፣ እንደ ኢትዮጵያም ይጋራል። ኢትዮጵያዊነት ላይ ችግር አይኖርም። የኢትዮጵያዊነት ሞዴሉ ላይ ነው ችግር የሚኖረው። አንዱ የሚከተለው ሞዴል፣ ሌላው የሚከተለው ሞዴል እንጂ አብዛኛው ዘዴ ወደንም ጠላንም እዚህ ሀገር ከሆነ እንግዲህ ያለ ኢትዮጵያ ነው። ግን ኢትዮጵያዊነት ዲፊኒሽኑ ይቀየር። ከዚህ ጋር ስለሚያዝ ካሉ ችግር የለውም። ሁሉን የሚያቅፍ ነው ወይ? ሞዴሎች ናቸው ሰዎች የሚፈጥሯቸው። ሌላው ከታሪክ ጋር ተያይዞ የሚፈጠር ኮንፊውዥን አለ። ልብ ብለን ካየን የሆኑ ሰዎች የብሔር ጉዳይ ያሳስባቸዋል፣ የቋንቋ ጉዳይ። የሆኑ ሰዎች ደግሞ ብዙም ሰይ አይሰጣቸው ለምን ሆነ ብለንም አይጥሩ። ለምሳሌ ሁለት ሙስሊም ማህበረሰቦችን እንውሰድ። አንደኛው አርሲ ያሉ ሙስሊሞችና ጎጃም ያሉ ሙስሊሞችን ወስደን እንመልከቻለን። አርሲ ያለ ሙስሊም አጼ ምኒልክ የግዛት መስፋፋትን ይዘው አርሲን ሄደው ሲያጠቁ እና ኮንትሮል ለማድረግ ሲሄዱ መጨረሻ ብዙ ዓመት ተዋጋች፣ ተሸነፈች፣ ብዙ ሰው ተሰዋ፣ ኮንትሮል አረጉ። ኮንትሮል ሲያደረጉ እዚህ ጋር ያለው የአሸናፊው እና ኮንትሮል ያደረገው አካል እንደ እምነት የራሱ እምነት አለው፣ እንደ ቋንቋ እና ብሔር የራሱ አለው። እዚህ ጋር ያለው ደግሞ በሃይማኖትም ይለያል፣ በብሔርም ይለያል። አዛይም ለምዘደል የአሸናፊው ሃይማኖት የበላይ ሆና የአሸናፊው ብሔር የበላይ ሆና የተሸነፉ ሰዎች መስዋዕትነት ከፍለው የተሸነፉ ሰዎች ለቋንቋቸው የነሱ ቋንቋ የበታች ሆኖ ያኛው የበላይ ሲሆን ይቆረቆራል። የነሱ ባህል የበታች ሆኖ ይሄኛው የበላይ ሲሆን ፊል ያደርጋል። ስለዚህ እንደገና የነሱ ሃይማኖት የበታች ሆኖ ይሄኛው የበላይ ሲሆን ይሰማል። ስለዚህ ለሃይማኖታቸውም ሪአክት ያደርጋሉ፣
ለቋንቋቸውም ለብሔራቸውም ሪአክተር ሁለቱ ነው ቁስ ለበለጸባቸው ሳሙኤል ጎጃም ያለ ሰው ታዘብ ሊል ጋራ ቋንቋ እንዳይት ባህሉም እንዳይት ጥቃት ተፈጽሞ ኮንትሮል ሲደረግ የሚደርስበት በደል ፒውርሊ እስላም ብቻ ላይ ስለዚህ የፊል የሚያደርገውና ሪአክት የሚያደርገው በሃይማኖቱ ብቻ ነው የደረሰበት ያኛው ጋርማ ይሄም አማርኛ ነው የሚያወራ ያኛው አማርኛ ነው የሚያወራ ምንም የደረሰበት ይሄኛው ግን ሁለት ቁስላለው ይሄኛው አንድ ቁስላለው ስለዚህ ከዛ በኩል የሚመጣ ሰው እንደውኛ ሙስሊሞች እንዴት ተደርገን ተጠቆለ ምናምን የሚል ነገር ይዞ ቢመጣ እዚህ ጋር ሲመጣ ይሄኛው ደግሞ እንደ ሙስሊምም ተጠቆለናል ይላል እንደገና ቋንቋ ብሔር ምናምን ምንድነው እነዚህ ሰዎች በቃ ብሔርተኞች ናቸው ማለት ነው ያኛው ይመጣና እኛ ያ ሁሉ የደረሰብን እንዴት ነው እነሱ ሳይንስ ማያረጉት እሱም ያው ነው ማለት ነው ብሎ መፈረጅ ውስጥ ይገባል። በተለያየ ምክንያቶች ሰዎች ሪአክት የሚያረጉት የሆነ ነገር አክሽን ሲኖር ነው ለዛ ሪአክት የሚያረጉ ያ አክሽን ምንድነው የሚለው ሰዎችን ሞር ሴንሲቲቭ ሊያረግ ይችላል። አንዳንድ ቦታ ላይ ቅድም እንደነገርኳችሁ ስለ ዘር ሐረግ መማርን ዝምድና ለመከተል ያስፈልጋል ብሎ በዚህ መልኩ ተዋወሰንም ሌላም ሌላውንም ዲዩ ውስጥ አለ ብሎ የሚያስተምሩ ሸኮች በዚህ በኩል ቦታ የሚሰጡ ሰዎች ጋር ሰምተው ሲመጡና ጭራሽ ይሄን ነገር ማያወራ ሰው ይሄ ነገር ቦታ የለውም ብሎ ጭራሽ እስላም በዘራ ያምንም ብሎ ባስኬቱ ላይ ሁሉንም ነገር ጥሎ ዘጋግቶ የሚሄድከው ሲመጣ ሞዴል የሚከተለው ምንም ስለዚህ ጉዳይ አወራም ያኛው ደግሞ ይሄ ነው ተከክለኛው ብሎ እየነገረው በዚህ ሁለቱ መሃል ኮንፊዥኖች ፈጠራሉ። ትምህርት ቤት ወስዳችሁ ስታዩ አንድ ትምህርት ቤት ህጻናቶች በቃ ሀገር ነገ ተረካቢ የሚሆኑት ስነ ምግባር ላይ ነው። ስለዚህ ካሪኩለሙ ዋናው ትኩረቱ ጥሩ ስነ ምግባር ያላቸው ልጆች ለመፍጠር ነው ብሎ ስነ ምግባር ላይ አተኩሯል። ሌላ ትምህርት ቤት ደግሞ ዘመኑ የቴክኖሎጂ ነው ልጆች ዋና ትኩረታችን ሳይንስ እና ቴክኖሎጂ ላይ ስማርት መሆን አለባቸው ብሎ ትኩረቱን ሳይንስ እና ቴክኖሎጂ ላይ አደረገ። ሌላኛው ትምህርት ቤት ደግሞ ችግሩ ኢትዮጵያን መግባባት ያቃታቸው በብሔር በጎሳ ስለዚህ እንደው በደንብ ኢንተራክሽናቸውን ሪሌሽናቸውን ጠንካራ ማድረግ ነው ኢምፖርታንት ብሎ በዚህ መልኩ አወቀራቸው። ሁሉም በየትምህርት ቤታቸው ሲማሩ መጡ። ይሄኛው ሳይንስ እና ቴክኖሎጂ የተባለው ሰው ትኩረቱ ሁሉ ሀገር ዘለም ይሄን ነው የሚያወራው የሚያስበው የሚያወራው ትኩረት ተደርጎ የተሰጠው ካሪኩለም። ሌላኛው ደግሞ ሪሌሽንስ ነው ኢትዮጵያውያንን አንድ ማድረግ ፍቅር አንድነት ምናምን ነው። ያኛው ደግሞ ስንመጣ ሌላ ነው የሚያወራው ከታች ጀምሮ ያደግንበት ማንነት እስከ ሰፈራችን ጀምሮ ውስጣችን ሲሞላ የነበረው ነገር ልዩነት ይፈጥርብናል። ዘይት ትልቁ ችግር አጥፍተን አንድንሆን ሳይሆን እንዴት ማኔጅ እናርገው አንድ ሁለት ከነዚህ ከማኔጅመንቱም በላይ ከየትኛውም ብሔር ይሁን ከየትኛውም ብሔርተኝነት አይነት ይሁን የተሳሳተ አይዲዮሎጂካል አቋሞች የቱ ነው ተብሎ ተነክሶ አቅሮን የሚያኖረን እኩል ሆነን ስንታይ አንዱ ይበልጣለው ሌላው ሁሉ በኔ ስር መሆን አለበት ብሎ የሚያምን ከሆነ አብረን እኖራለን። አሁን ያኛውም ሪአክት ያደርጋል አንተ አይደለህም እኔ ነኝ ብሎ ራሱን ፍለጋ ይሄዳል። ከዛ ኮንፍሊክት ነው የሚመጣው። መሰል ከየትኛውም ብሔር ይሁን ከየትኛውም ይምጣ አንድም አርጎን በአንድነት የሚያኖረን ነገር ላይ ክፍተት ያለው የቱ ጋር ነው ብለን ሁሉም ራሱን መፈተሽ አለ። አንዳንድ ጊዜ ደግሞ ልክ የአኼራ ጉዳይም ተደርጎ ባህላችን ምናምን ይባላል። ባህል ምንድነው? ሰዎች በጊዜ ሂደት ውስጥ በመግባባት የተከተሉት ቫልዩ እሴት የያዙት የአኗኗር የአበላል የባህሪ የአሰራር ከሃይማኖት ከተለያየ ነገር የመጣ ኮመን የሆነ ነገር ነው። አይኔ አባቶችን ባህል ነው የሚከተለው የሚባለው ነገር አለ። የአባትን ባህል መከተል በእስልምና አልተከለከለም። ግን አባትን ነው የምትመርጠው አላህን የምትመርጠው ግልጽ አድርገን እናስቀምጣለን። አላህ ይሄ ባህል ችግር አለበት ብሎ የነገረንን ባህል አላህ ቢነግረኝም አልቀበልም እኔ አባቶቼ ነው ካል ምን አጠፉ ታዲያ? ቁረይሾችም እኮ እንደዚህ እኛ እና ወጀድና አብራና አባቶቻችንን በዚህ ያገኘው የነብይ መሐመድ መንገድ አንከተልም ነው።
ባህል ደግሞ በቀጥታ በቁርአንና በሐዲስ ካልተጋጨ በስተቀር ባህል መጥፋት አለበት የሚባል ሙስሊም ሆኖ አንድ አይነት ባህል ከእስልምና የመነጨ ይኖራል። አርሲ ያለ ሙስሊም ከእስልምና ህግ ሳይወጣ አለባበሱን ከአካባቢ ባህል ጋር ቢያረግና ሴቶቹም ልብሳቸውን የምግብ ባህላቸውን ቢሉ የቱ ጋር ሙስሊምና የሚከለክል ነገር የለም። ልብስ ጋር ስንወጣ የየመን ሀገር አይነት ልብስ ያልሆነ የሰለሰለ ሀዲስ ነው። የየመን እንትን ልብስ የተባለ ሰው የየመንም አለ የእንትንም አለ። ክልክል ጋር ሲመጣ ግን ነቢ ሰለሰለ ምና የሀበሻ ሞሎክሲዎች የሚያደርጉት ልብስ አለ ሙሉ ቢጫ፣ እሱን ማድረግ ክልክል ነው ለይተው በሁሉም ነገር ላይ አስሩ ሀላል ነው ክልክል ነው የሚል ማስረጃ ከመጣበት ውድቅ ይሆናል። ከባህልም ይሁን ከአቋምም ይሁን ከምንም እስካልመጣበት ክልክል አይደለም። ገብቷቸዋል። ሲመጣበት ነው። ከመጣበት ግን አይ ባህሌ ነው እኔ ማስቀድም ካለ ሽርክ ነው ይህ መስራት ስትል፣ አይ እኛ ባህል ነው ችግር የለም እንግዲህ ከባህልና ከአላህ የፈለግከው መምረጥ ያንተ ነው። መጨረሻ ያው መታየት ነው። ውን ለሚባል ነገር የለም። ምክንያቱም ባህል ሰው ነው። ባህል ደግሞ ማስረጃም አይደለም። ይሄ በሎጂክም ላይ አንዱ ፋላሲ ነው። ትራዲሽንን እንደ ማስረጃ ማስረጃ ምንድን ነው ሲባል ከጥንት ሲዋረድ የመጣ ነው። ስንት ከጥንት ሲወርድ ሲዋረድ መጥቶ የተሳሳተ ነገር አለ። የሴት ልጅ ጠለፋ ብሎ ልክ ነው ተብሎ አሁን ክልክል ነው፣ ግን ባህል ነበረ። በርካታ ኋላ ቀር ጎጂ ባህል ተብሎ እየቀረ ያለ ነገር አለ። ባህል ሰዎች የተስማሙበት የሆነ ሰው ያመነጭና በሂደት ብዙ ሰዎች ሲስማሙበት በቃ የኛ ያሉት ነገር እንጂ ማረጋገጫ አለው ማለት አይደለም። ከማረጋገጫ ከሚዛኑ አንጻር ቁርአንና ሀዲስ ላይ መጥቶ ካለፈ ያልፋል፣ ከወደቀ ሪጀክት ይደረጋል። አዳ ባህል ጀነራሊ ሙሐከመቱን ነው። በእስልምና እንደ ቤዝ ይወሰዳል። ማስረጃ ካልመጣበት ውድቅ ነው የሚል ነገር ካልመጣበት የአማራ ባህል በእስልምና እንደሚከለከል ማስረጃ ከመጣበት የአማራ የሚሆን የኦሮሞ የሚሆን የአረብ የሚሆን የማንም ባህል ውድቅ ነው። ነቢዩ ስ ላ ሰለም መጀመሪያ አብዮት ያካሂዱት እኮ በአረብ ባህል ላይ ስንት አረቦች የማይወዱትን ሲያረጉ እኛ አባቶቻችን መንገድ ልታስተወን ነው አንተ እንደዚህ የሚባል የለም። ያለ መንገድ ነው የአባታቸው መንገድ ነው አንዱ ምረጡ። አባቶቻችሁ ያልተማሩ እና ምንም አያውቁ ቢሆን አይናችሁን ጨፍናችሁ የአባታችሁ መንገድ ነው ብላችሁ ገደል ትገባላችሁ ነው ጉዳዩ። በዚህ ደረጃ እስካልመጣ ድረስ ሰዎች ልክ የቋንቋቸው ልዩነት ሲመጣ አውቶማቲካሊ ከኖሩበት አካባቢ ከኢንቫይሮመንቱ ከምኑ ከተለያየ ከሚኖራቸው ኢንተራክሽን ከእውቀታቸው ከሃይማኖታቸው የባህል ልዩነት ሲኖራቸው አንድ እንዳንሆን ስለሚያረገሽ የባህል ልዩነቱን አጥተን አንድና የቋንቋ ልዩነቱን አንድና እንደዚህ የሚባል ነገር አይሰራም። ዩኒቲ በዳይቨርሲቲ ውስጥ እንጂ ሁሉንም ጨፍልቆ አንድ አይነት መስራት አላህ ወሚን አያቲሂ ከተአምራቶቹ መካከል خلق السماوات والارض واختلاف السنتكم والوانكم كتامراتوچو مكاكل سماينا مدرن مفطرو ملكاچوننا قوانقاچون ملائكتون نو ملائكتون نو تامر يهون لذلك ببهير مسجادل ببهير ماشوف اني بلطالو فككر ሰዎች በማይወዱት ስም መጥላት መጥራት ሰዎች አይወዱት የሚፈልገው ይሁን በእስልምና ከልክ እውነትም ቢሆን ጉዳዩ ለምሳሌ የሆነ ሰው ፊዚካሊ የሆነ ችግር አለበት ቆራጣው ብትም ቆራጣ ነው ግን ሰው የማይወድ ጎን አይሆንም በቃ እያለ እንኳን የሌለ አይደለም እያለ እንኳን አያስችልም። ስለዚህ ይህን በመረዳት በአጠቃላይ ይህን ጉዳይ እኛ ኢስላሙ ላይ ቆመን ነው የምናየው እንጂ ፓርቲን ካሰብን ብሔርነትን ምናምን ሰዎች ግሎች ካሰብን መመዘን አንችልም። ከዚህ ሂሳብ እንውጣና አሁን የሚወራ ፓርቲ አሁን ጀማ ሁሉንም ተውና የዛሬ 1400 ዓመት ነቢዩ ስ ላ ሰለም እንዴት አስቀመጡልን ጋር ከመጣ እንስማማለን። አይ እኔ ያስኩትን አለቅም ብለን በአንድ እጃችን የሆነ ነገር የዘኑ በአንድ እጅ ካልን አይሆንም፣ መስማማትም አይመጣም። ስለዚህ ጉዳዩም ደግሞ እኔ ያወራችሁ እኔ የተረዳሁትን ያህል ነው። በተወሰነ መልኩ ልሳሳትም በተወሰነ መልኩ እንትን ልልም ይችላል፣ ግን እንደ አጀንዳ ኢምፖርታንት አጀንዳ ነው። ሰዎች
ግልጽ ካልተደረገላቸው የማንም መንግስት ሰው እየነዳቸው ብዙ ጥፋቶች ይፈጽማሉ። ሙስሊም ነኝ ይላል እየጾመ ጀሃነም የሚገባ ከሆነ አጀንዳው ቀላል አጀንዳ አይደለም። ከኛ አይደለም ብሎ ነብዩ ሰለሰለም ተበቃ አድርጎ የነገሩት ጉዳይ ከሆነ ሲሪየስ አጀንዳ ነው። ስለዚህ እንዲህ አይነት ሲሪየስ አጀንዳዎች ስለ ሀገር፣ ስለ ብሔር፣ ስለ ሰው ልጅ ማንነት፣ ስለ ተለያዩ ኢምፖርታንት ሆነው ሰው ላይ ከፍተኛ ኢምፓክት ያላቸውን ነገሮች ሸኮችም አሊሞችም ዳኢዎችም በደንብ አጥንተው ለሰው ፕሬዘንት መደረግ አለበት። ችግር ከመጣ በኋላ እዛን ለማጥፋት መረራት መፍትሄ አለ። እየተሰራ ያለው የሆኑ ቦታዎች ሲገፈቱ ሃይማኖት አባቶች ምናምን ብለው አርቲፊሻል የሆነ ሰላም ምናምን ቢሉ ይወጣል። መጀመሪያ የሰሩት ለችግር ጊዜ ያው ላይ ላይ ወንድ ማን ይዘማቸው ሰው ስሜት ውስጥ ለተባቁ ላይ ላይ ምድር ላይ ለወንድ ሊሆን ይገላል። ዋናው ሊባን ነው ጥራት ያጠፋዋል። የገደለው የሞተሩም ዜና ናቸው ነው ስራ ስለምለ ይህም ሊገደሉ ያም ሊገደሉ ተገደሉ ሁለቱም በዛ ሂሳብ ላይ ስላሉ ገዳዩም ተገዳዩ የጀሃነም ናቸው። ከባድ ነገር ነው። ይሄን ስንል ብሔርን መጥላት የለብንም። ራሳችንን ማሳነስ ማንም ከማንም አያንስም። የሰው ልጅ የትኛውም ዓለም ላይ ሆን እንደ ማበጠሪያ ጥርስ እኩል መሆኑን መቼም መርሳት የሌለብን ነገር ይሄ ነው። ለነበረ ቆይታ አመሰግናለሁ። ከዛ በተጨማሪ እሱ ከባድ ድረስ ነው በጣም በዛዋሪ መነካካቱ ኢምፖርታንት ነው። እየሰላም ነው እኮ ለማንሳት ሞክራለሁ። እናንተም እንደተማረ ሰው እንደ ዲን እንደሚያውቅ ሰው ለዲኑ ለሀገሩ ለራሱ ህዝብ ለማንነቱ እንደሚጨነቅ ሰው በስሜት ከመነዳት ተቆጥበን እኛ ሚዛን አለ ራሳችንን የምንመስልበት ሚዛን አለ። ሚዛን ላይ አስቀምጠን ልክ ነው ልክ አይደለም እንጂ ዝም ብለን አብረን ከሄድን በኋላ ሀገራችንም ላይ ጉዳት፣ ህዝባችንም ላይ ጉዳት፣ እኛም ላይ ጉዳት፣ ዲናችንም ላይ የኡማውንም አንድነት በዚህ መልኩ ክራይሲስ ላይ መጣል ምንም ሊመጣ ስለሚችል በዚህ መልኩ ይህን እንድንረዳ መልእክቴን ለማስተላለፍ እሞክራለሁ። ለነበረን ቆይታ አመሰግናለሁ። የዛሬ ፕሮግራም በዚህ ተጠናቋል። የዛሬ ሳምንት ይላሉ ተማሪዎች፣ የተመራቂ ተማሪዎች ጁምዓ ዕለት ፕሮግራም አለን ይላሉ። ያው የሚመረቅ ሰው እንደ የአካባቢ ባህል አለች ባህል ያው ዞሮ ዞሮ የተለመደ ነገር የተመራቂዎች ባህል ይበል ጎሳ ምናምን የላቸው የተመራቂዎች የሆነ ነገር ሰርተን እናልፋለን እያሉ እና ከዚህ በፊትም እንደዚህ አይነት ሀሳብ አላቸው እና በሱ ጉዳይ ላይ ፕሬዘንት ሊያደርጉላችሁ እና ሊወያዩ ይፈልጋሉ የሚል ስለነገሩኝ በጊዜው የምትመረቁ ሰዎች እዚህ ያላችሁ የሌላችሁ መልእክቱን አስተላልፉ እና ተገናኝታችሁ ዲስከስ አድርጉበት። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Thank you.